በጣም ኤክሳይቲንግ የሆነ ቶፒክ ዛሬ ለሁላችንም ይዘን የተገኘነው ዶክተር ትራስ ዶክተር ኤፍሬም እኔም ራህዋ ብሩክ rest of የጤና ወግ ቲም በተቻለን አቅም የተለያዩ ቶፒኮችን ካሁን በፊት ዲስከስ ያልሆኑትን ለናንተ ይዘን ለመምጣት እየሞከርን ያለውና የዛሬው ፕሮግራማችን more like once match ካደረግን በኋላ እንዴት ያ የመጀመሪያውን ቀን ከዛም አልፎ ደግሞ የመጀመሪያውን አመት እንዴት አድርገን ጥሩ ጊዜ እናሳልፋለን it's not going to be easy ግን at least ከኛ ካለፍነው እናንተ የተወሰነ ብትማሩ በሚል ነው አዘጋጅተን የመጣ ነው without further ado እስቲ እንግዳዎቻችንን ራሳቸውን introduce እንዲያደርጉ እንጋብዛለን ትራስ አንቺ ቀጥይ እሺ thank you በጣም ስለጋበዛችሁኝ ፕሮግራሙ ላይ Dr.Terhas Asfiha Weldeselase ይባላለሁ ሃዋርድ ዩኒቨርሲቲ ሆስፒታል ጀነራል ሰርጀሪ ሬዚደንት ነኝ የመጀመሪያ ዓመቴን ጨርሰው ወደ ሁለተኛ ዓመት እየሄድኩኝ ነው እና ደግሞ አሁን I'm a new mom congratulations እንኳን ደስ አለሽ thank you so yeah that's about me ኤፍሬም ስቲስ ዶክተር ኤፍሬም ዶክተር ትራስ ትንሽ ካንቺ ሰምተናል አንተ ደግሞ ራስን ኢንትሮዲዩስ አድርግልን እሺ ኤፍሬም ይባላልው እንኳን አገኛችሁ በጣም ደስ ብሎኛል እዚህ ፓነሊስት ሆኜ በመጋበዜ ጥቁር አንበሳ ነው የጨረስኩት 2015 መጀመሪያ አካባቢ ትራስንም አስታውሳታለሁ ትንሽ ጁኒየር ብቻ እንደለች 3 አመት ከዛ በኋላ አሶሳ 2 አመት ሰርቻለሁ ሜዲካል ዳይሬክተር ሆኜ ከዛ 1 አመት ደግሞ አዲስ አበባ ቆይቼ ሰሜሌና አጥንቼ ከኤክስፒሪየንስ የማንጻር ግሎባል ሄልዝ ደግሞ አጥንቼ ኔዘርላንድ 1 አመት ከግማሽ ያህል ከዛ እዚህ መጥቼ አሁን ኢንተርናል ሜዲሲን ሬዚደንሲ ኒውዮርክ ብሩክሊን ውስጥ ብሩክዴል የሚባለው ሆስፒታል ውስጥ እየሰራሁ ነው ናይስ ራህዋ go ahead and you must introduce us my co-moderator co-host ዛሬ የመጀመሪያ ቀኔ ስለሆነ ራሴን ላስታውቅ እኔ ስሜ ራህዋ ይባላል ጥቁር አንበሳ ስፔሻላይዝድ ሆስፒታል ውስጥ የ5ኛ ዓመት ሜዲካል ተማሪ ነኝ እና ደግሞ ከዛም ባለፈ ደግሞ የተማሪዎች የህክምና ማህበር ውስጥ ስኮሚ ስታንዲንግ ኮሚቴ ኦፍ ሜዲካል ኤዱኬሽን ናሽናል ቲም ውስጥ እሰራለሁ ዛሬ ደግሞ የጤና ወግ ዌቢናር ቲም ውስጥ ቮለንቲር ማድረግ ስለጀመርኩኝ ዛሬ ከናንተ ጋር ተገኝቻለሁ እና I'm very excited to be part of this webinar ራህዋና ብሩክ የጤና ወግ ቮለንቲር ቲም ውስጥ የሚያግዙን ሜዲካል ተማሪዎች ናቸውና they do a lot of the background work ብዙ ነገር ከኋላው እንሰራለን ለነሱም አሪፍ ኤክስፒሪየንስ ነው ለኛም ደግሞ it's a very helpful extra support እና በጣም thank you ለሁላችሁም እና the rest of like የጤና ወግ ቲምም ከኋላ ብዙ የሚያዘጋጁትን የሚሰሩትን ነገሮች አሉና it's a big team and that means a lot ለኔ to be part of that እኔ ካሁን በፊት ተናግሬያለሁ ግን briefly Dr.Melaku ነኝ internist hospitalist since 2016 ጀምሮ I've been working as a hospitalist እና በየጤና ወግ ደግሞ I think almost 3 አመት ይሆናል እንደዚህ involved ሆነና በተቻለኝ አቅም እኔ ማቀውን እኔ ያለፍኩበትን ከሌሎች ጋር አብሬ ሆኜ ሼር እንድናረግ ቮለንቲር ነኝ መዝ ያረጋለውና ሌሎቻችሁ ወደፊት ኤፍሬም ትራስም አፕላይ ስታረጉት እዚህ ይለኛል ትንሽ አውርተን ነበርና means a lot ለኔ I'm hoping in some way positively impact አድርጋችኋለሁ ብዬ አስባለሁ እናንተን ደግሞ እዚህ መጣችሁ ሳያችሁ እንደገና እንግዳ ሆናችሁ ደግሞ የራሳችሁን ደግሞ ፓርት ሼር ስታረጉ ከዚህ የጤና ወግ ላይ means a lot ወደፊትም ደግሞ ሌሎች እንግዶቻችን or audienceዎቻችን የተወሰነ ነገር እንደዚህ ፓርቲሲፔት ያደርጋሉ ብዬ አስባለሁ ወደ ገደለው ከመግባታችን በፊት ከሬዚደንሲ ወይም ከሜዲሲን ውጪ እስቲ የሆነ አንድ ፈን ነገር ስለራሳችሁ እስቲ ንገሩን ወይም ፈን ነገር የምታረጉት ወይ
anything like ስለናንተ? For me right now, it's my newborn. He's 7 days old. So it's really exciting and it's a whole new experience and world. So it's to enjoy it. I'm on a leave, maternity leave for 6 weeks. Outside of work, I'm enjoying my newborn baby. You know, it's really hard to have a family, especially intern year surgery, I can imagine. But in general, intern year demo, but I'm kabano. But ACGME የተወሰነ ዓመት የተወሰነ ሰዓት የተወሰነ residency መስራት ይጠበቅብሻልና sometimes some programs are understanding schedulation flexible ሆነው they give you a time off. Some of them are harder. So if you go see a program እና እንደዚህ እናቶች ወይም family supportive የሆነ program ከሆነ to me that's also like one of the good signs of a supportive program. Sometimes some programs are very, very like difficult and not rigid nacho. I'm glad you find like a supportive team, and it means a lot, and it's very exciting to be a mom. It is harder than residency, there's no doubt. At least residency ስትሰሪ እቤት ሄደሽ ትተኛለሽ። ልጅ ግን ሲኖርሽ there's really, I've been through it, and you go home and you're still working, like Yeah, good residency life prepare argoኛል ለዚህኛው. It does prepare you, but it's just like, ቤት ስትሄጂ you can't shut your mind off. አሁን ለምሳሌ ስራ ቦታ ሆነሽ ቤት ስትሄጂ you can rest a little bit. ምንም ከባድ ቢሆን 24 ሰዓትን ብትሰሪና but it's really exciting. It's more than residency, so I'm happy. Ephrem ምን ታደርጋለህ ከስራ ውጪ? አንድ ኤክሳይቲንግ የሆነው ነገር እስከች አደርጋለሁ ግን በጣም እየቆየሁ ነው ማድረግ የነበረው ያው ከጊዜውም ከምኑም አንፃር anyway አንዱ ፋን ነገር ልክ ከጓደኛዬ ጋር ተገናኝተን ቀናት ተዋውቀን I think በ5 በ6ኛ ወር መሰለኝ እንጂ ፎቶ ወስጄ ቆንጆ አድርጌ ሳልኩ I think ያኔ መሰለኝ ሲሪየስሊ ወሰደች እና ያው ባንዶ እዚህ ደርሰናል ማለት ነው። እና ስኬች ማድረግ ወዳለው ሳይክል ደግሞ እዚህ ኒውዮርክ ያስፈራል ለመንዳት ግን ድሮ ሀገርም ሆላንድ እያለን ቤልጂየም ጀርመን ስለሚቻል ረጅም ሳይክል ማድረግ ወዳለው አሁን ለጊዜው ግን ትንሽ ትንብያቻል ካርብ አድርጋቸዋል። ኒውዮርክ አሪፍ ነው በባይክ ደረጃ it's changing, but you're right, like በጣም the buses, the taxis, ሰው ምኑ ከባድ ነው ለመንዳት ግን it's also New York City. It's like I think it's the best place to like you can do so much things outside of work. So enjoy it because you never know, like የዛሬ 3 ዓመት you may be somewhere else, so just make the best of it. እኔና ራህዋ ባለፈው ሼር አድርገናል እኛ ስለዚህ ጊዜ ለመቆጠብ I guess we can go to ጥያቄዎቻችን ራህዋ, unless you want to say something you can ask the next question. እሺ እኔ ልጀምር? Yeah, you can go ahead. አንቺ ጠይቂ። Okay, so የኢንተርንሺፕ ይራቸው ጥያቄዎች ውስጥ ከመግባታችን በፊት I guess ሁለቱም የጥቁር አንበሳ አለምናይ ናቸው። so የሜዲካል ህይወታቸው እንዴት ነበረ? ከዛም ደግሞ አፕሊኬሽን የዩኤስኤምኤልኢ አፕሊኬሽን ፕሮሰስ ማቺንግ ሬዚደንሲ ማቺንግ ይሄ ሁሉ ፕሮሰሶች ብሪፍሊ እንዴት ኤክስፒሪየንሳቸው እንዴት እንደነበረ እንዲነግሩ። ከትራስ እንጀምር። እሺ I can go first. በጣም ረጅም ይመስለኛል if I go in detail about the process ከሜዲካል ስኩል ጀምሮ እስከማድረግ ያለው ፕሮሰስ ያለፍኩበት ግን አጠር አድርጎ ለመናገር ሜዲካል ስኩል ውስጥ ያለው ኤምሳ ውስጥ ሰራ ነበረ። I was general secretary for EMSA አዲስ አበባ። ብዙ በኤምሳ ብዙ የሰራኋቸው ነገሮች ነበሩ extracurricular activities እና እነሱ ከብዙ ሰዎች ጋር ሜት እንዳደረግ አድርጎኛል። ሜዲካል ስቱደንትስ outside ኢትዮጵያ
and research experience እንዲኖረኝ አድርጎኛል። I think that was a really good help በኋላ ላይ apply ሳደርግ ለCVA እነሱ ነገሮች አገልግለውኝ ነበረ። ከሜዲካል ስኩል በኋላ ኢንተርንሺፕ ላይ እንዴት አድርጌ ነው USMLE ማጠናው እንዴት ነው ማች ማድረገው የሚለውን በደንብ ማሰብ ጀመርኩኝ። ኢንተርንሺፕ የጥቁር አንበሳ ኢንተርንሺፕ ላይ ማለት ነው። እና ከዛ ጊዜ ጀምሮ እንዴት ነው ቪዛ ፕሮሰስ ማድረገው እንዴት ነው ማጠናው USMLE ማቺንግ ፕሮሰሱ ምን ይመስላል የሚለውን ሪሰርች ማድረግ እና የተለያዩ ሰዎችን ማች ያደረጉ ሰዎችን ኮኔክት እያደረኩኝ በሶሻል ሚዲያም በኢሜይልም የእነሱን ኤክስፒሪየንስ መጠየቅና ሪሰርች ማድረግ ጀመርኩኝ። ከዛ ለአገልግሎት ትንሽ ትግራይ ክልል ሄጄ ትንሽ ሰራሁኝና ከዛ ወደዚህ መጣው ማስተርስ ፕሮግራም ለመስራት። ከዛ እሱን within the graduate ካደረኩኝ within 2 years I think within 9 months USMLE step 1 and ጨረስ within 4 months step 2 ጨረስኩኝ። step 2 ያጠናሁኝ research fellowship ሰርች ነበር ሌላ NGO ውስጥ። እሱም የራሱ አስተዋጽኦ ነበረው ማች ለማድረግ ምክንያቱም ሌላ ሪሰርች ኤክስፒሪየንስ ነበረ ከኢትዮጵያ ውጭ የነበረኝ። ክሊኒካል ሮቴሽኖችን አደረኩኝ፣ ቮለንቲር አደረኩ ሆስፒታሎች ጋር እየሄድኩኝ ከአካባቢ የነበሩት ጋር። ከዛ ደግሞ ያው ማች ኢንተርቪው ከመጣ በኋላ ዶክተር መላኩም ሞክ ኢንተርቪው አለማምደኝ ነበረ። ስለዚህ ያገኘሁትን ሰው ብዙ እየጠየኩኝ እየተለማመድኩ ለኢንተርቪው ተዘጋጀው። ከዛ እግዚአብሔር ይመስገን ማች አደረኩኝ ማለት ነው በምፈልገው ዲፓርትመንት ውስጥ። ስለዚህ ፕሮሰሱ ያለፍኩበት ይሄን ይመስላል አጭሩ። እሺ ዶክተር ኤፍሬም። እኔ ኤፍሬም ብላችሁ ብትጠሩኝ ይሻለኛል ሲጀመር። ከዛ ወደ ጥያቄ ስመለስ ብዙ ትንሽ ይለያል ከትራሃሴ። እኔ ያው USMLE የሚለው ትንሽ ፋር ነበር ብንሰማም ብናቅም ይሄን ያህል ኮኔክሽኑ አልነበረም እና እንዲሁ ሀሳቡ ነበረን። ከዛ ያ ሰርቪስ ሴሮች ነበሩ ግዴታ በዛ ጊዜ እና ወደ አሶሳ ሄጄ ለማጥናት ተዘጋጅቼ በነበረበት ጊዜ ያው እንትን ሜዲካል ዳይሬክተር የመሆን እንትኑ ሲመጣ ኃላፊነት በዛ ማንበብ አልቻልኩም። ስመጣ ግን 1 አመት ያህል ያው ቮለንቲር ከማደርገው ውጪ እና በሳምንት 2 ቀን እየሄድኩኝ እንዲሁ ለሲቪ በሚል ሰራ ነበር ፕራይቬት። ከዛ ውጪ ግን ቮለንቲር የማደርግበት ሰላም ቺልድረንስ ቪሌጅ የሚባል አንድ ኦርፋኔጅ ነበረ። ከዛ ውጪ ቁጭ ብዬ ነበር የማነበው እና የነበረኝ ኤክስፒሪየንስ ዳይሬክተር ሆኜ ትልልቅ የፐብሊክ ሄልዝ ኢሹዎች ነበሩ። የኢቦላ ነበረ ካስታውሳችሁ 2016፣ አተት ነበረ፣ ደግሞ የሪፊጂ ክራይሲስ የኮንጎ የሳውት ሱዳን እንደዚህ ነበሩና ከብዙ ፕሮግራሞች ጋር አብሬ ሰራ ነበረ። እንደ አይካፕ መታቋቸው ከሆነ የሜልማን ስኩል ኦፍ ፐብሊክ ሄልዝ ያለው ሌሎችም ናሽናል ፕሮግራሞች እነዚህ ጥሩ ሊደርሺፕ እና የፐብሊክ ሄልዝ ኢንሳይት ሰጥተውኝ ስለነበር ያው መማር ፈልግ ነበር። በዛ ላይ የቪዛ ኢሹ ነበረ በእኛ ሀገር ያው ብዙ ቪዛ አይሰጥም ነበር እስከምናውቃቸው ከላይ ካሉ ሰዎች እና መንገድ ማፈላለግ ነበረብኝ። ስለዚህ በዛው ትምህርቴን እየተማርኩ ለምን ከአውሮፓ አልሞክርም ብዬ ነው ወደ እዛ የሄድኩትና ስቴፕ 1 እና ስቴፕ 2 ጨርሼ ነው የሄድኩት ወደ ትምህርት ሲሄድ። ከዛ ኮቪድ መጣ እና እኔ ያው ክሊኒካል ኦብዘርቨርሺፕ ምናምን ለማየት አልቻልኩም። ያው 1 አመት ያህል ዝግ ስለነበረ ሆስፒታሎች። ግን ማች ከማረጌ ከትንሽ ወር በፊት መጥቼ ስቴፕ 3 ተፈተንኩኝ። በዛ ነው አፕላይ ያደረኩት እንጂ ክሊኒካል ኦብዘርቨርሺፖች በኔ ጊዜ አልተመቸኝም፣ አላገኘሁም። በዛ ማቺንግ ፕሮሰሱ እውነት ለመናገር አሁን ከገባው በኋላ ነው ያወቅኩት ሰዎች ምን ያህል ስትራግል ሊያደርጉ እንደሚችሉ እዚህ ሀገር ብዙ ቆይተው ታውረድ ውስጥ አልፈው እንደሚሉ እንጂ እኛ ብዙ አናውቅም። ተፈትነን ማች ማድረግ ብቻ ነው የምናስበው። እንደዛ ነበር የመሰለኝ።
እግዚአብሔርም ረድቶኝ መጀመሪያው ላይ ማች አድርጌ ነው የመጣሁት ግን ያን ያህል ብዙ ሪሶርሶች ተጠቅሜያለሁ ለማለት አልችልም ኤክሰፕት ያው ኢንተርቪው ላይ ብዙ ኮንታክት ለማድረግ ሞክሬያለሁ መላኩንም ጭምር እንዲረዱን ኢንተርቪው እንድናገኝ እንደዚህ እና አይ ቲንክ ለሁሉም ልጆች አሁን ጆይን ላደረጉ ለአቴንዲዎቻችን በኋላም ስትጠይቁን አሁን ማች ያደረጉ ናቸው ግን ጥሩ ፕላትፎርም ያለው ይመስለኛል ያለው በቴሌግራም በፌስቡክ ግሩፖችም እነዚህ እንደ የጤና ወግ አይነት ፕሮግራሞችም ሰዎችን ጥሩ ኢንሳይት እየሰጡ ምን አሄድ ማድረግ ያለባቸውን ትራስ ያደረገቻቸው ኦብዘርቨርሺፖች ሪሰርች ሰዎችን ኮንታክት ማድረግ አስቀድመው እነዚህ የቪዛ ነገሮች ማኔጅ ማድረግ የሚሉትን ቀድሞ ሰው ፕሪፔር እንዲያደርግ ያደርጋሉና I think it's a big opportunity ያስባል በጣም ቴንክ ዩ ከጁላይ 1st ከማቹ በፊት you know that's በጣም ብዙ ነገር ነው ሁላችንም የምናልፍበት እዚህም ሀገር የተማርነው ከውጭም የሚመጣው እንዳልከውን ብዙዎቹ ኢቭን እዚህ ሀገር መተው ኢቭን ቆይተውም የማይሳካላቸው አንዳንድ አሉና it's sometimes it's very very difficult እና አሁን ግን ማችን ካደረግን ደግሞ በኋላ it has its own challenge እና አንደኛው ጥያቄ ምንድነው what made you nervous like July 1st ስታስቡት አንድ ወር ሲቀራችሁ like kind of like አሁን ያለንበት ሰዓት ላይ ለእናንተ የዛሬ ዓመት exactly if you go back what made you nervous for me even though clinical rotationዎችን በሰራ ባይራሱ እሱም እንዳለው ኮቪድ ታይም ላይ ነበረ እና ያለውን የዜና ሀገር ሲስተም በደንብ አላወቅኩትም ሮቴት አድርጌ አውትፔሸንት ክሊኒኮች ጋር ጀነራል ሰርጀሪ ሻዶ ያደረግኳቸው አቴንዲንጎች ነበሩ ከዛ ውጪ ብዙም ኤክስፖዠር አልነበረኝም ስለዚህ what made me nervous was that I was not familiar with the system so I thought I would be like clueless na ከመጀመሪ በፊት መጥቼ ኦብዘርቨርሺፕ ካሉት ኢንተርኖች ጋር ግስራ ምናምን እያልኩኝ እየጠየኳቸው ነበርና no you'll be fine ምንም አያስፈልግም እንደዛ ያሉ እንትን አላሉኝም ግን I was really nervous to start because like system I feel like it was going to be really new to me and yeah so no better nervous አድርጎኝ የነበረው the first day I didn't know what to expect I didn't know how to present myself መጀመሪያ ላይ ግን that was okay everybody was almost in the same boat ከተለያየ ቦታ ነው ሃዋርድ ዩኒቨርሲቲ IMG friendly ነበረ ከተለያየ ቦታ የሚመጡ ነበሩና በኋላ ስገባ ነው አንደርስታንድ ያደረኩት we were all in the same boat እና it was okay not to know ቀስ ብሎ ነገሮችን ብዙ ኦሪየንቴሽን ይሰጣል everything ከስክራች ነው የሚጀምሩት እነሱም ያውቁታል ብለው እንትን አይሉንም እና what made me nervous was that yeah the rotation አለማየቴና ሲስተሙን አላውቀውም እኔ ሌላ ቦታ ነው የተማርኩት ብዬ ማሰቤ ነበርና but that was okay Ephrem ሼር አደርጋለሁ የትራስ ሲጀመር የኦብዘርቨርሺፕ አለመኖሩ በጣም አስፈርቶኝ ነበር ማለት ስፔሲፊካሊ ሜዲካል ሪከርድ ሲስተሙ ነበር ያሳሰበኝ ምክንያቱም ምን እንደሆነ የመጀመሪያ ቀን ስገባ ስራ ላይ ነው የምገባው እንደ ሰብ ኢንተርን አይደለሁም ወይም እንደ ተማሪ አይደለሁም ከሪስፖንሲቢሊቲ ጋር ነው እንዴት ነው ፔሱ ደግሞ ስመጣ የመጣሁበት ሆስፒታል if not one of the busiest እንደሆነ ተነግሮኛል ብዙ ስራ እንዳለና እንዴት ነው የሚሆነው ሪከርድ ሲስተሙ የሚለው ነበር እሱ ያው ትንሽ ሪሊፍ አገኘን አንድ ሳምንት ምናምን ሲቀረው የኤፒክ ቱቶሪያሎች ቪዲዮዎች ምናምን ስለነበሩ አትሊስት ከአይተን እንድንመጣ ማምጣት ስለቻለን እሱ ትንሽ ቀለል አድርጎልኛል ብዬ አስባለሁ ሌላው አይሲዩ ነበር oh my god ICU አውት ስገባ ምንድነው ያ ሁሉ አይቼ ማላቀው ሰርጅ ማላቀበት ማሽን እንዴት ነው ያው አይ ነው በሱፐርቪዥን እንደምንሰራ ግን ብዙ ኤክስፔክት የሚደረግ እኔ ላይ የሚጣልብኝ ስለመሰለኝ ICU ሮቴሽን ላይ እንዴት ነው የሚሆነው የሚለው እንትን ነበር ትንሽ ነርቨስ አድርጎኝ ነበር
I think these are the two. ጥራት እንዳለችው ጋር ተጨምሮ Yeah, I agree. Like, እኔም like የመጀመሪያ ኢንተርን ዴይን ሳስበው ትዝ የሚለኝ like እኔ ገብቼ ሰው ማክም ነበር የሚመስለኝ። like እኔ ራሴ like medical student ነህ ከዛ ሰብ intern ከዛ ደግሞ things kind of die down, you know, like match ካደረክ በኋላ you relax a little bit ምናምን እና ሙቭ ማድረጉ ትንሽ ያሳስበኝ ነበር። ቤት መፈለጉ ምናምን you know, that was the hard part. ከሺካጎ ኒውዮርክ ሄደ አፓርትመንት ተከራይተ ምን ብለህ it was hard for me too. ግን ደግሞ like በሽተኛ በደንብ ማክም ነበር የሚመስለኝ, but I didn't realize the number of layers or support you have. So July 1st ማንኛውም ሰው የሚመጣ ሰው ወይም incoming interns, you know, it's okay to be nervous, ግን አብዛኛውን ጊዜ that's expected. And every በተለይ ብዙ ትልቅ ቦታዎች የሰርጀሪ ሬዚደንት የኢንተርናል ሜዲሲን የፋሚሊ ኦቢ ሁሉም ኢንተርን ነው. And the second years just turned second year. They're like super interns, but they're still like, you know, not like almost third year interns. So they're at the beginning of their training too. So everyone is at the beginning. The attendings are really hands-on. The chiefs are just brand new chiefs. So they're also learning how things work. So everything is new. Everything is kind of like a little bit of like a controlled mess. Again, at the same time, your residents are super nervous too. So they're watching you. You may not think they're watching you, but they're watching you. The nurses know that you're an intern. So they're watching you. And sometimes behind your back, even residentun interniluna, hey, you know, like, you know, or even the attending themselves. The attendings are also a little bit nervous. So they're watching you even closer. So you may make mistakes, but the best thing you can do is just ask. Like, it's okay to ask. የመጀመሪያ ቀን የመጀመሪያ ወር የመጀመሪያው 6 ወር even throughout your training, if you're not sure about something, even as an attending, if I'm not sure about something, I would rather ask. Just be ahead of it. Like, ask your co-residents, co-interns, ask your residents or attendings, even if it's necessary, but go through the chain, you know, because if somebody else, like if your co-resident can help you out, you don't need to ask your resident. If the resident can help you out, you don't need to ask the attending. So you kind of have to get ahead of it. You know, if something doesn't seem right to you, you know, ask, hey, you know, I noticed, like, you know, የዚህ ሰውዬ blood pressure እንደዚህ ነው. So instead of just like watching it and be like, oh, okay, kamalet, you need to ask. የዚህ ሰውዬ, like, you know, he's complaining of abdominal pain. When I saw him, you know, can you see him with me? You know, I'm worried he's kind of tender, manam. Like, so you have to be ahead of it. እና መጠየቅ እስከቻልክ ድረስ the first day it's okay to be nervous. It's absolutely expected, and now you have enough support. And ብዙም መጨነቅ አያሳስብም, because you know there's always people to help you. I guess the next question, na ከዛ በኋላ ረሃዋ ትጠይቃለች. How do you, after the first day, you guys are almost done, and how do you summarize your first year, like, so far? For me, my first year has been the most challenging year in my in so many ways. In a good way, I was challenged. I learned a lot in this first year. I share them. Like, when you're an intern, everyone is watching you closely. And now ማገኛቸው የነበሩ feedbackoች surprise ያደርገኛል sometimes, because it's very like closely make ሰው pick የሚያደርጋቸውን ነገሮች ነው feedback የሚሰጡኝ የነበረው። እና internship ላይ one thing I learned is what matters is not your medical knowledge. What matters is how you work in a team, how you communicate with others. I cannot stress that enough. Communication is really, really, really important.
if you're really good and like in your communication skill, in your ability to work in a team, that's basically all you need to finish internship, like to be a good intern and finish that internship. Because like Dr. Melaku said, there's layers of help for interns. You don't treat patients like yourself. Whatever management you think of, you obviously discuss it with your chief or with your senior. So what's expected of you is to learn, to ask questions, and to communicate your findings effectively with your team and your senior and your chiefs. So during my internship, what I learned is your attitude, your communication skill, your ability to work in a team. These are the main important things. The medical knowledge, it's okay for you not to know on the spot. You learn. There are in-service exams that when you study for that, you'll catch up on those. So that's not important for intern to be a good intern. So for the internship prepare lamadreg, I would say work on your communication skill. If you have to take trainings, like how to express yourself well, how to communicate your findings and with the team. እነዚህ ስኪሎች ላይ ነው like more training ወስዶ የሚሆን like NGOዎች ላይ ቮለንቲር አድርጎ ከቲም ጋር ሰርቶም እነዚህን ስኪሎች ዴቨሎፕ እንዴት ነው ማደርገው የሚለውን እዛ ላይ መስራት ነው more ለኢንተርንሺፕ ፕሪፔር የሚያደርገው ብዬ ነው የማስበው። እና ኢንተርንሺፕ that's for me personally ብዙ ቻሌንጅ ያደረጉኝ ነገሮች ነበሩ። I was pregnant during my intern year and also general surgery ደግሞ የራሱ ቻሌንጆች አሉት። as an intern ሁሉም ኢንተርን ቻሌንጅ የሚያደርጋቸው ነገሮች አሉ። ከዛም ደግሞ ጀነራል ሰርጀሪ ሬዚደንት ብዙ ሰዓት ኦዋር ውስጥ መቆየት አለ። ከዛም ደግሞ ከሰርጀሪ ሬዚደንት የሚጠበቁ ደግሞ አዲሽናል ኳሊቲዎች አሉ እና እነሱ ነገሮች ናቸው ሞር የሚያስፈልጉት ለኢንተርን ሰክሰስፉል ለመሆን not medical knowledge or USMLE score. ስለዚህ to prepare for internship እነዚህ ላይ ነው መሰራት ያለባቸው ብዬ ነው የማስበው። Yeah, absolutely. I agree. Like, you know, because the thought is, ማንኛውም ፕሮግራም ማለት ነው, they can teach you what you don't know. Like, እውቀቱ ቤሲክ እውቀቱ ኖሯችን ነው ሁላችንንም ሰሌክት አድርገውን እዛ ሬዚደንሲ ፕሮግራም የገባ ነው ሰርጀሪም ሆነ OBGYN internal medicine እና they know that you are an excellent like learner አይደለ? And whatever you don't know, they can teach you. What you cannot teach is behavior. Like, what you cannot teach is like attitude. አንዳንድ ጊዜ intern ስንሆን we have to understand, it's like almost like the military. ከኛ ዲሲዥን በላይ የሬዚደንታችን ከሬዚደንታችን ዲሲዥን በላይ የአቴንዲንጉ እንደዛ እያለ ነው። ሜዲካል ኖሌጅ ላይ there's different layers of support. ግን at the same time የሆነ ነገር ደስ የማይል ነገር ካለ there will be people correcting you. This is not how you talk to family members. You know, patients may complain about you, nurses may complain about you, social worker may complain about you. So a lot of times there may be like, they complain because sometimes there's miscommunication. And they also complain because you are dismissive to their questions or concerns, or, you know, because that's ለነሱ ሰዎች, we have to understand they've been doing this for years sometimes. They've seen like interns become attendings. They've been there for 20 years sometimes, you know, it's 30 years, some of them. And now they know what they're doing. And እኛን ሲያናግሩን ኢንተርን ሆነን ምናምን they want to be treated with respect, and you want them, you know, they want to give, like, they want to talk to you. And now sometimes attention sato managaru, sometimes also to even go ahead and ask them, hey, you know, I have Mr. Smith here, you know,
is he's ready to go medically. Does he have a place to go, or like is there any social issues? ምናምን ዝም ብላችን ኖርማል ነገር ስናናግራቸው social workers, case managers, nurses ምናምን they love it. ምክንያቱም ብዙ ጊዜኛ ዶክተሮች ቢዚ ስለምንሆን attention ላንሰጣቸው እንችላለን on our daily rounds. Again, as if you make it part of like your habit, ከመጀመሪያው ጀምሮ, hi, you know, I'm Dr. Ephrem, I'm Dr.Terhas, you know, I'm a new intern. Please let me know if you have any questions, and you know, and there's like, you know, I will be taking care of Mr. So-and-so. If you need anything, please, you know, reach out to me anytime. And all of a sudden, yachi nurse, ለሌላ nurse ትነግራለች. ያቺኛዋ nurse ደግሞ ለሶሻል ወርከሩ ይነግራል. ሶሻል ወርከሩ ለኬስ ማናጀሩ ይነግራል. Before you know it, oh, Dr. Ephrem ko, oh, he's so nice, you know, he's like, he's such a nice guy. Your attendings will know. Your residents will know. All of a sudden, you build ከዜሮ ተነስተን ማለት ነው, you build a character እዛ ፕሮግራም ውስጥ. Your program director will know. The same thing, ለምሳሌ እኔ አሁን አንድ ፊድባክ የተሰጠኝ ማለት ነው ከራሴ ምሳሌ ልጀምር. A nurse or someone complained, it's anonymous, that I said medical practice is not a cookbook, and I was told I said that. And not to me, I was like, I don't talk like that to begin with. Maybe I said it, I don't remember. Again, I also don't really talk about cooking in my reference, in my day vocabulary. Like, you know, I don't say like medical knowledge is not, like, that's not how I say. Again, it got to my assistant program director, and he said, like, you know, somebody complained that you said this to a nurse, and she didn't appreciate it. Like, that was, you know, she had a concern about this case management. And I was like, I'm sorry, but I don't remember. That's not how I really talk. If you have a specific case or example, I'll be maybe able to go back and take a look. Again, አንዳንድ ጊዜ they put you on the spot. And if you don't remember, say like, you know, I'm sorry, I don't remember the exact details. Do you have more information I can look into? But honestly, I just don't remember. If anything, any ምናልባት medical, you know, not every patient follows a textbook. I feel like that's something that I would say, not necessarily the cook version. No. Again, so people complain. Yeah, program director, you know, like, you know, if anything, let me know. Luckily, there's really nothing after that. Sometimes they look up patterns. And the nurse complain, nurse complain, they look at your pattern, and they might say like, oh, you know, he's a little difficult to deal with, where she's, you know, she doesn't take feedback. The common thing is like, oh, so-and-so doesn't take feedback very well. Like, so even when they say to you something, you have to say, you know, I'm sorry, you know, I'll definitely make sure that doesn't happen. But I honestly do not remember. Again, if your chiefs know you, you have a good relationship. If everybody else is saying good things about you, that one comment, like, there will be people that you're not gonna click, and that's okay. You just have to be professional and move on. But ከመጀመሪያው ጀምሮ ግን ያንን relationship ግን build ካደረገን, it will definitely spread throughout the program. You know, when you become a resident, your interns look up to you. Oh, you know, he's such a, you know, because knowledge already አለ. Now it's like the personality, you know, that's hard to change. So if you already are like someone accept አድርገን ነው ስንገባ, that people are going to treat us a little less on an attending until we get there, like, you know, in terms of our, you know, because they have to learn you too, like even like attending honen addis hospital ስንሄድ እዛ hospital ያሉት nurses, they don't know me. So until they can trust me, until I have a relationship with them, they're going to be a little tough. But once they know you, once you build your name, your character, things will get much easier. እና ለዛ ነው ከእውቀቱ የበለጠ more personality ላይ focus አድርገን ይሄ communication ስኪላችን ላይ just being a good person, እሱን ነው ትንሽ መልመድ መጠበቅ ያለብን። Ephrem, anything you want to add? All right, Terhas? እንዲሁ አጭር ብቻ ሳምራይዝ አብዛኛው ነገር ተነካክታችሁታል በደንብ። ኢንተርንሺፕ ለኔ ደስ ብሎኝ በጥሩ ነው ያሳለፍኩት። I think
እና ይሄንን የውስጥ ደስታችሁን መጠበቅ አለባቸው ብዬ አስባለሁ። በተለይ ደግሞ በጣም ዲማንዲንግ ሊሆን ይችላል። በእርግጥ አይከብደኝም፣ ከኢትዮጵያ በላይ አልከበደኝም። ምክንያቱም ኢትዮጵያ የ36 ሰዓት ስለነበረ ውለን አድረን ስንሆን ፊዚካሊ በጣም ኤግዞስቲንግ ነበር እና እዚህ የሰዓት ሊሚት አለው። 12 ሰዓት ነው ተከታታይ። ያው ቀድማችሁ የምትገቡበት ሃንዶቨር ለማደረግ ወይም ደግሞ ለሌላ ሰው ደግሞ ሃንዶቨር ለሚመጣት የምታደርጉበት ሰዓት ሳይጨመር 12 ሰዓት ነው እና ፊዚካሊ የተሻለ ነበር። ብዙም ያ ነገር አልነበረም። ከዛ በተጨማሪ ደስታችሁን መጠበቅ አለባችሁ ስል ኮምፕሌን የሚያደርግ ብዙ አይነት ሰው ይመጣል። አንዳንዱ እናንተ ጋር በመምጣቱ ደስ የማይለዋል፣ አንዳንዱ ሌላ ቦታ መሄድ ፈልጎ ይመጣል፣ አንዱ የስራው ብዛት ያናድደዋል፣ አንዳንዱ ከሰው ሁሉም የራሱን ይዞ ይመጣና እዛ ቬንት ያደርጋል እና እናንተ ላይ ይሄ በጣም ኢንፌክሽስ ሆኖ እንዳይጋባ ድራግ እንዳያደርጋችሁ ተጠንቅቃችሁ ራሳችሁን ይሄ ያላችሁን ቪዥን ወደፊት መሆን የምትፈልጉትን ሁሉ አፌክት እንዳያደርግ ተጠንቅቃችሁ ደስተኛ ለመሆን ባላችሁበት ኦፖርቹኒቲው ደስተኛ መሆን አለባችሁ። ብዙ ሰዎች እድሉን እንደማያገኙ እዚህ ስመጣ ነው ያየሁት። እንዳልኳችሁ ማአት ፒኤችዲ ያላቸው ብዙ አመት ካርዲዮሎጂስት የነበሩ ብዙ አመት ጋስትሮኢንተሮሎጂስት የነበሩ እዚህ 3 4 5 አመት ሰርተው ምናምን 2-3 ጊዜ ማች ሳያደርጉ ከዛ ማች ያደርጉ ምናምን ነው የሚመጡትና ስታዩ ያንን ደስተኛ መሆን አለባችሁ እና it's a good opportunity ከዚህ ተነስቼ የት መሄድ አለብኝ የሚለውና በጠቅላላው ፒክቸር ይሄ ነው እና እንደዛ ነው ያሳለፍኩት። በተረፈ ፕሮፌሽናል እሱን ዲሲፕሊንን ጠብቄ ነው ያሳለፍኩት እና እነዚህ ነገሮች አመቱ መጨረሻ ላይ ኮንትሪቢዩት ያደርጋሉ። ለምሳሌ ታይማችሁን ጠዋት የምትገቡበት የምትሄዱበት 10 ጊዜ ኮል አውት ሳታደርጉ ጥሩ ቅድም መላኩ እያለ እንደነበረ ሬፑቴሽናችሁ ጥሩ ሆኖ እናንተ እንደዚህ ለገንባ ሬፑቴሽን ብላችሁ አይደለም ግን ዲፔንደብል ሆናችሁ በሰዓት የምትገኙ የምትሰሩ ፔሸንታችሁን ኤግዛማይን የምታደርጉ ትረስት የሚደረግ የእናንተ ሪፖርት ያያችሁትን ብቻ ሪፖርት የምታደርጉ እንዲህ አይነት ሰው ሆናችሁ ትጨርሱ አይ ቲንክ አመቱ እንትን ይሆናል የተሻለ ይሆናል ብዬ አስባለሁ። ምናልባት ከዚህ በኋላ የሚመጡ ጥያቄዎች እንደ ምክር ምናምን ሊኖሩ ስለሚችሉ ኦቨርኦል ይሬን ብቻ ተጠቅሼ በኋላ ደግሞ ሪኮሜንዴሽኖችን ሴቭ አደርጋለሁ። ዶክተር ትራስ ከ5 ደቂቃ በኋላ መሄድ አለብኝ። I know being a new mom it's really hard. So የመጨረሻ ጥያቄ ለአንቺ መድረኩን እንሰጥ ከመለየትሽ በፊት part of being a good intern is work-life balance and being a new mom. I know that's very, very important to you. I think one ጥያቄ ያየሁት maybe አሪፍ የሚሆነው what is a typical day for a surgery intern? And now like if you have a minute, like what resources did you use like on a daily basis like to help you keep up with things? So a typical day for surgery intern depends on the rotation. There are different rotations as an intern rotating የምናደርግባቸው እና but typically early 4 a.m. መነሳት is typical. 5 a.m. ሆስፒታል ውስጥ መገኘት ከዛም usually around 6:30 a.m. ነው የሚደረገው ምክንያቱም OR የሚጀመረው 7:30 ነው typically. So before OR we have to መጀመሪያ pre-round and then round ከዛ OR ስኬጁሎችን ካሉ ደግሞ ስኬጁል የተደረጉ ኬዞች ካሉ ደግሞ OR ከኬዞቹ በኋላም ደግሞ you follow up with the patients, with the floor patients. የጠዋት ላይ ራውንድ ላይ ዲሳይድ የተደረጉ ነገሮችን ኬሪያት መደረጋቸውን ደግሞ ቲፒካሊ ከሰዓት ፎሎ ማድረግ ነው። ከዛም usually 6:30 p.m. ነው ሳይን አውት የምናደርገው። ሳይን አውት አድርገን ለኢንካሚንግ ኢንተርን እስከምንጨርስ 7 p.m. ይሆናል። ስለዚህ it's like more than 12 hours a day ነው ማለት ነው የሚሆነው።
So typically እንደዚህ ነው የሚሆነው as a surgery intern. What was the second question? Like resources, study material, anything that helped you get through the day, or is there anything that you do the night before to prepare you? For rounds, pre-round madrek, it would help with for the rounds. I go early before the rounds. I see the patients. I chart on. I pre-check, and then that's typically helps with rounds. And then for cases, there are books like cases to prepare books. So that book, I try to read it 4 a.m. I'll try to read and prepare for the case scheduled for the next day. And then typically there are books like manual, Washington manual book surgery that I usually refer that for management for my patients if I need to. Yeah, typically that's how I go on with my day. አንድ ጥያቄ እዚህ ከአቴንዲንጋችን ኤፍሬም የሚጠይቀው እዚህ ምንድነው how hard is it to join general surgery residency as an IMG? Like how difficult was it? Is there a lot of IMGs surgery residency used? In general, I think it's ከሌሎች ዲፓርትመንቶች less friendly for IMGs too much to general surgery, but it's doable. All you need is experience. You need to have a rotation in general surgery. You need to have a good letter from surgery attendings, and you need to have some research experience. And mainly these are the things that they want. And during mostly you have to interview like them. You have to impress them. You have to tell them that you're really passionate about it. You're really excited and passionate about the department. I think that's what they want. So your performance during the interview matters to much. ስለዚህ እነዚህ ነገሮች ካሉ I think it's doable. But in general, general surgery is harder for IMGs. But if you have those things, usually I think ሰዎችም እንደዚህ ስለሚባል ወደኋላ ስለሚሉ ነው ብዙ ጊዜ ማች ማያረጉት ወደዛም። እኔም ጀነራል ሰርጀሪ ነው አፕላይ ማድረገው ስል ብዙ ሰዎች እንዴት ነው ላይክ ብዙ ባካፕ ፕላን ያስፈልግሻል አንደኛ፣ ምክንያቱም ላይክ ብዙ ሰው ማች አያረግም። ስለዚህ አር ዩ ሹር ምናምን ያሉኝ ብቻ ብዙ ሰዎች ነበሩና ላይክ ደፍሮ አፕላይ ማድረግ ነው የመጀመሪያው። It's because ብዙ ሰዎች ወደኋላ ስለሚሉ ነው ጀነራል ሰርጀሪ ፍሬንድሊ አይደለም ስለሚባል። ከዛ በኋላ ደግሞ ልክ እንደ ማንኛውም ዲፓርትመንት አፕላይ ሲደረግ የሚያስፈልጉ ነገሮች ለዛ ኤክስፒሪየንስ ካዘጋጀን we can be a good candidate for general surgery residents. Like I said, we just need to have experience, surgery experience, and now good letter of recommendation from surgery internationally known surgery attending which especially they want to know if we are an IMG or ለምሳሌ ከኢትዮጵያ ውጪ የነበረኝ surgery rotation clinical rotation experience በጣም ይፈልገውት ነበረ። ኢንተርቪው ላይ በተደጋጋሚ ጠይቀውኝ ነበረ like ምን አይነት ኤክስፒሪየንስ አለሽ እና እሱንና passionate, are you really passionate about it? ምክንያቱም በጣም ቻሌንጂንግ ሊሆን ነው if you're not passionate. ልክ ቀደምም እንዳልኩት 4 AM ተነስተ ማታ እስከ 8 PM ነው የምትቆየው if you have patients that need for you to be there. ስለዚህ more than 12 hours a day የምትሰራ ከሆነ ደግሞ you really need to be passionate about it, and they will look to see if you're really passionate about it during interview. So let's see, if you work on your application and on the interview date, I think it's doable.
ግን ብዙ ጊዜ ሰዎች ወደ ኋላ ስለሚሉ in general percentage IMG ለጀነራል ሰርጀሪ resident match የሚያደርጉት ያንሳል። ትራስ ጥያቄ ያለሽ? I'm sorry, ራህዋ ጥያቄ ያለሽ ለትራስ? Okay, like one አንድ ጥያቄ ብቻ ነው ያለኝ። ቅድም Terhas mentioned how having good communication skills ይሰማል? ይሰማል። Okay, እና having ጥሩ cooperation with others is የሚጠቅም trait እና so I was wondering for you like ideal የሚባል intern ምን አይነት ምን የሚያደርግ ሰው ነው? ምን አይነት ሰው ነው? Yeah, so like I said, ideally one intern is not the one that has the highest score in USMLE. It's not the one who is really smart. The best intern tableau from my senior residents was a guy who is really good in communication skills. He was really good with everyone. He address የሚያደርጉበት መንገድ ላይ ከሰዎች ጋር communicate ሲያደርግ he makes sure to call their names whenever he communicates with others እና በጣም friendly ከሰዎች ጋር በደንብ communicate የሚያደርግ ልጅ ነው like best intern ተብሎ pick የተደረገው እና the best intern is one who really is good with communication skill. And like Dr.Melaku said, it's but they can teach us the knowledge. They cannot, it's hard to change one's person's attitude. So it's a good intern is one that is nice and considerate about his patients and is really good in working in a team. So patienቶቹን በደንብ caring የሆነና ከኮሬዚደንቶቹ ጋር ከቺፎቹ ጋር from everyone in the team በደንብ የሚሰራ ኢንተርን ነው ideal intern የሚሆነው ለኔ እና the most challenging የሚሆነውም እሱ ነው። አሁን ኢትዮጵያ ተምረን ስንመጣ ብዙ እሱ ፎከስ አይደረግም unless extracurricular activities ላይ የሚሰራ ሰው ካልሆነ በስተቀር እንደዛ አይነት ሰፋ ያለ ኤክስፖዠር ላገኝ የሚችለው ሜዲካል ስኩል ላይ ብዙም እንደዚህ ስትሬስ አይደረግም ይሄ ፖይንት እና እዚህ ግን በቃ ፊድባኮቹም የሚሆኑት እዛ ላይ ናቸው። ዶክተር መላኩ ቅድም እንዳለው እንደዚህ ብሎ ተናገረ የሆነ ታይም ላይ እንደዚህ ብሎ ኮሚኒኬት አደረገ ወይም ደግሞ ይህንን የኔን concern ብዙ ጊዜ ስለ ፔሸንቱ እንደዚህ ነው እንትን ብየው አድሬስ አላደረገውም ኢግኖር አደረገው ኢንክሉድ እንዳደረኳቸው ሳይሰማቸው ሲቀር ማለት ነው እና ያ ፖይንት ነው የግድ ኢንተርን የሚያስብለው አቲቲዩድ እና ኮሚኒኬሽን ስኪል ability to work in a team ነው እሱን ነው ስትረስ ማድረግ የምፈልገው። እሺ ትራሲ ብዙ መያዝ የለብንም። I know busyness, you're a new mom. በሚቀጥለው ደግሞ ኤፍሬምን ደግሞ በደንብ አድርገን እናቃጥለዋለን። አንቺ go enjoy your time with your baby. If you want, you can come back and join us any minute. Okay. But we don't want to hold you. I'm sure you have family commitment, and that's part of like, being a good intern is also like, balancing the two. And thank you, taking the time, join us that direction. Of course, thank you very much for having me. Okay. Bye. Bye, guys. Bye, Terhas. Yeah, Ephrem, ቀደም እንደውም ስል ነበር, like being a good intern is being dependable also. So በday off ይሄንን ነገር ስናስብ almost የዛሬ ወር ነው እናንተ ያወራ ነው, ግን last minute ሌላ intern ታመመ, አንተ backup ነበርክ, which we do as an intern. Even on your day off, sometimes you could be a backup and you could get called in, and sometimes you get called in on a weekend. It's like, because normally this may be like your weekend off and you probably work last weekend sartahal, next weekend ልሰራ ትችላለህ. This is your weekend off and somebody gets sick, and it could be worse even, like የሌሊትም ልትጠራ ትችላለህ.
Some places have a way of balancing it out, so that way that person pays you back when they feel better. Again, that is part of like being dependable. Can you tell us more about that? Like, what do you think? Exactly. Yeah. ትልቅ ኃላፊነት ነው እዚህ ያለው ያው ሐኪም መሆን አንድ ነገር ነው የምናውቀው ነው ግን እዚህ ስንመጣ ቲም ወርክ የሚባለው ነገር ቅድም መላኩ አንስተዋል ብቻችንን የምንሰራው ስራ አይደለም እዚህ we're just part of like a small block in the big building እና ብዙ ሰው እኛ ላይ ዲፔንድ ያደርጋል ፔሸንቶቹ ዲፔንድ ያደርጋሉ ሬዚደንቶቹ the whole team እናንተ ከሌላችሁ ይጎላል እና ያ heavy responsibility ነው በቃ እና ዝም ብለን ቸል ብለን ከሌ ተከዋል ማለት ይባል አይደለም ያንን ፍሌክሲቢሊቲ ይዘን መምጣት አለብን ይኖራል ይለመዳል ብዙዎች ያዳበረም ሰው ይኖራል እዚህ መጥቶ ደግሞ ኮሚትድ ለመሆን ይሄን ሪስፖንሲቢሊቲ ለመሸከም ከጥሩ ሲኒየሮች ከጥሩ አቴንዲንጎች መልመድ ማሳደግ ይቻላል ለምሳሌ መምጣት ላልፈልግ ይችላል አንዳንዴ when I don't feel okay call out ማድረግ ሊያሰኘኝ ይችላል ግን I don't unless በጣም ከማልችልበት ካልሆነና ይሄ ደግሞ ኖቲሰብል ነው ሰዎች አፕሪሺየት ያደርጉታል እናንተ ልደረግ ብላችሁ ባታደርጉትም ያቃሉ ሰዎች ሲጠሯችሁ ለሊት ምድና ሲጠሯችሁ ስልክ አንስታችሁ እሺ እመጣለሁ ሸፍናለሁ ከቨር አደርጋለሁ ብትሉ ይታወቃል ይታያል እና ይሄንን ሰፋ አድርገን ደግሞ ስናየው ለምሳሌ አንዳንድ ጊዜ በጣም ስትረስፉል ነገሮች ስትሆኑ ያላያችሁትን አይቻለሁ ያላሰራችሁትን ፊዚካል ኤግዛም is okay እንደዚህ ነው ምንም ቴንደርነስ የለውም እንዴ የለውም ብትሉ ይችላልላችሁ እነኛ አይነት ነገሮች ሊኖሩ አይገባም ፈጽሞ ዲፔንደቢሊቲ ቅድም ትንሽ የሚያነሳው ኢንተርን ባህሪው አንደኛው ሆነስቲ ለምሳሌ ይታወቃል vulnerable position ላይ ናቸው overwhelmed ሊሆኑ ይችላልላችሁ ፊዚካሊ ዲማንዲንግ የሆነው ነገር እናንተ ላይ ሊመጣ ይችላል መሄድ መላክ መናገር ኮሚኒኬት ማድረግ እንዲህ አይነት ነገሮች እና ያደረጋችሁትን አድርጋችሁ ያላደረጋችሁትን I'll do it right away I forgot to do it so appreciate ማድረገው ሰው እንደዛ ቢለኝ ሆነስት ነው እንደሌላ ያረጋልና ጠዋት መጣችሁ ፔሸንቶቻችሁን አይታችሁ ጥሩ ሪፖርት ማቅረብ ይሰሩ የተባሉ ነገሮች እንዲሰሩ ማድረግ ሲስተም አለው የተዘረጋ ሲስተም ውስጥ ነው ስትመጡ ያንን ራን እንዲያደርግ ቶሎ ነገሮች ስሙዝሊ ፈንክሽን እንዲያደርጉ ሰዎች ጋር መደወል ኮንሰልታንቶች ጋር መደወል አፖይንትመንት ለሌሎች ማስያዝ ኮሚኒኬት ማድረግ ከተለያዩ ቲም ሜምበሮች ጋር ያሉትን ነገር ደግሞ ኖት ዶክመንት ማድረግ ከሌ እንደዚህ ብለዋል እኔ ደግሞ ለምሳሌ አናግሩ ፋሚሊ አፕዴት አድርጉ ከተባለ ፋሚሊ አፕዴት አድርጋችሁ እሱን መጻፍ እና ፕላን ጠዋት የተደረገው ፕላን ላይ ለምሳሌ ራውንድ ስታደርጉ እንዲደረግ የተባለውን ተመዘግቡት ይዙና ያንን ሁሉ ስታደርጉ ለቲሙ ፋንክሽናሊቲ ትልቅ ቤኔፊት አለበለዚያ እናንተ ደግሞ እንደዚህ አይነት ዲፔንደብል ካልሆናችሁ if you miss out on a lot of things it will be noticed ለእናንተም ጥሩ አይደለም ለፔሸንቱም ጥሩ አይደለም እና ከዚህ አንፃር ዲፔንደብሊቲያችሁ ከብዙ አንግል ልናየው እንችላለን absolutely ያ እና ሌላ ደግሞ አሁን ያደረከውን በረፍት ቀን ተጠርተመተህ እና ደግሞ ደስ ብሎህም መስራት like መምጣት ካልቀረ ተነጫንጨ ብትመጣ ወይ ደግሞ እንቢ ብለህ ብትመጣ አንደኛ you lose ነው እንጂ የምታረገው still መምጣት አለብህ ሁለተኛ ደግሞ it reflects like እነሱ በጣም የሰጡህን brownie point ክብር ፍቅር respect you lose it እሱ ተነጫንጮ እኮ ነው የመጣው ምናምን ነው የሚሉት like you know he's not happy ምናምን ነው እንጂ የሚሉት they won't appreciate it as much ግን ስትጠራ ግን oh yeah you know I got it I can cover you know I hope he's okay like you know just even show more compassion for your colleague yeah he's sick I hope he's okay you know but I'm happy to cover him and I'm ስትል your chiefs love it they become like they become happy to you they're happy that you're there እና ወደፊት ደግሞ letter of recommendation ለፌሎሺፕ ለስራ ኢቨን ሬኮሜንዴሽን በመጠይቅበት ሰዓት
they really help you out. ምክንያቱም they see it as a big plus. And now even mention ያደርጉታል that letter of recommendation, like he's dependable, he's someone that we trust with being there for you when you need him the most ምናምን ብለው እና you know what you did is really it's a great thing, and it's like almost like an example of what a excellent intern you are, and that shows. Terhas, do you have any question, Ephrem? አሪፍ ጥያቄ ነው። I think Ephrem ሊመልስልን ይችላል። ከስራ ውጪ personal relationship, life, fiance, girlfriend, ልጆች, how do you manage all of that? የሷ እንትን አድርጎ ብሬክ አድርጎ ተቆራረጠ ግን I think that's what she meant. Yeah, I think ጫፉ እንደዛ ነው የሰማሁት እና እዚህም ጋር ስላለ ነው I can see it. work life balance በጣም ኢምፖርታንት ጥያቄ ዛሬ ብቻ ሳይሆን ለዚህ እስካለን ድረስ ሐኪም ሆነን በጣም ኢምፖርታንት የሆነ ጥያቄ ነውና ማዳበር የሚያስፈልግ ለምንድን ነው አንዴ ይችላልው ባላንስ ጥሩ ነው ምናምን ብቻ ሳይሆን continuously maintain የሚደረግ actively የምትሰሩበት አንድ ካራክተር ይመስለኛል። እኔ በተፈጥሮ ወደ ስራ ነው ማተኩረው ማለት የሆነ ግብ እዚህ ጋር መድረስ አለ ይሄን ማድረግ አለብኝ ካል at a cost of many things የማድረግ ነገር ነው ቴንደንሲ እንደዛ ነው ግን ያ ጊዜ አልፏል ምናልባት ሲንግል ሆነን ይያለ እንደዛ እናደርግ እንችላለን እኔ አምና ነው ያገባሁት እና ስለዚህ ኤክስፔክቴሽኖች አሉ ቤተሰብ ሲገባ ለፋሚሊ ደስ ብሎኝ ከባለቤቴ ጋር ጊዜ ማሳለፍ አለብኝ አብሬ መብላት መጫወት ትንሽ ማየት ካለብን መውጣት ካለብን እሷም አቋት የሆነን ጥቁር አንበሳ ልጅ ለእንት ባላለች አና የተመረቀች ልጅና ምናልባት እዚህ ብዙ ሰው ላይ ኖር ይችላል ስለዚህ ሄጄ ጊዜ ማሳለፍ መውጣት ምናምን ያስፈልጋል ከዛ ውጭ ያሉን ኢንተረስቶች አሉ ለምሳሌ ቲዮሎጂ በጣም ኢንተረስት አለኝ ስለዚህ ባይብል ስታዲዎች እንዲንደነ ሁላችን የራሳችን የሚያስፈልጉ ነገሮች ማድረግ ያስፈልጋል ህይወት ህክምና ብቻ አይደለም ህክምና ፐርፐዝ አለው ሁላችንም እናረግበት ለመኖሪያም ይሁን ለማከምም ይሁን ከተለያየ ሰፋ ካለ ቪዥንም ጋር ሰው ላይ ያያይዘው ይችላልና ራሳችንን እንዳናጣ ዲዞልቭ አድርገን በትልቅ ሲስተም ውስጥ እንዳንባክን ኢምፖርታንት ነው አንደኛ ትልቁን ፒክቸር ማየት ለምንድነው ሐኪም ለምንድነው የምሰራው የሚለው ምክንያቱም ጥያቄዎች ነገ ከነጎዲያ መምጣታቸው አይቀሩም ነገሮች ማድረግ የምንፈልጋቸውን ያገኘን ስንሄድ ቤቱ መኪናው ፋይናንሻሊ ስቴቢሊቲ ሲመጣ then where purpose ምናምን የሚሉ ነገሮች ስለሚመጡ እነዛ ነገሮች መተው የለብንም ትልልቅ ጥያቄዎቻችንን በተረፈ 6 ቀን ስራ ነው እዚህ ዊኬንድ ኦፍ ብዙ ጊዜ ሁለት በአመት ውስጥ ብቻ ነው ሁለት ሙሉ ዊኬንድ የምናገኘው እዚህ golden weekend exactly እና እኔው ስሙም ጠፋኛ ስለማላገኘው እና አንድ ቀን ያለችው አንዱ ቀን ደግሞ ላውንደሪ አለ ግሮሰሪ አለ የምትገዙት ለራሳችሁ ሌሎችም ወክ ካረጋችሁ እንዲህ ስለሆነ ትንሽ ታይት ነው በጣም አምቢሽየስ ሆኖ ብዙ ነገር ለማድረግ ማቀድ አያስፈልግም ግን ያንን ባላንስ መጠበቅ ያስፈልጋል ትንሽዬ ደግሞ የሚወድ ሰው ስፖርት እንደሚወድ ሰው ጂም ዳምበሎች ምናምን ቤቱ ገዝቶ ለሄጃ ጊዜ ከሌላችሁ ኤክሰርሳይዝ ማድረግ ምናምን it keeps a healthy routine እሷን ደግሞ እንደዚህ ማድረግ ይቻላል ብዬ አስባለሁ የኢንተርን እያለን ሬዚደንት እያለን obviously የምንማረው የምንሰራው it's only 3 years ሳናስበው ነው የሚያልቀው ግን ያ ነገር ለብዙ ቦታ ተከትሎ ነው የሚሄደውና ስራና በሽተኞቻችንን ብናስቀድም it's absolutely ይጠበቃልም መሆንም አለበት በዛ ሰዓት ላይ ባላንስ ማድረጉ it is very important ግን ደግሞ በተለይ ደግሞ ከዛ በኋላ more attending ስንሆን የራሳችንን ፕራክቲስ ወይ ደግሞ ግሩፕ ጆይን አድርገን ስራ ደግሞ ስንጀምር we will have more freedom ያኔ የተሻለ ጊዜ ከቤተሰብ ጋርም ከፋሚሊ ጋርም ማሳለፍ እንችላለን እኔ አሁን 2 ልጆች አሉኝ ባለቤቴ it is
to me even like in general በአሁን ሰዓት priority ብዬ ከማያቸው ነገሮች even አንዳንድ ጊዜ ከስራም በላይ ምን ለማለት ነው አንድም እንደዚህ ምለው ነገር አለ like when I've never met someone on their deathbed like hospital ውስጥ ታመው ደክመው even ዶክተሮችም አንዳንድ ጊዜ over nurseዎችም ምኖችም ማለት ነው or even ሌሎች ፕሮፌሽናሎችም you never see them wish oh man I wish I have seen one more patient in my life or I wish I have done one more degree or one more ምናምን ብለው መጨረሻ ላይ when it's all said and done ማንም ሰው more በሰራው more በተማርኩኝ ብሎ ብዙ ጊዜ አይልም most likely ምንለው ምንድነው ምን አለ ከልጄ ጋር more ባሳለፍኩ ኖሮ ከባለቤቴ ጋር more ባሳለፍኩ ኖሮ ምን አለ ሌላ ቦታ ይሄ ማየውን ሀገር ሄጄ ባየሁ ኖሮ like we value our time with the people that are really really close to us and መጀመሪያ the first few years it might be hard በሳምንት አንድ ቀን off ኖሮ it's like rigid schedule ነው የአመቱ schedule ነው ቀድሞ የሚነገረን እና it's very very hard ብዙ ነገር ፕላን ለማድረግ ግን እንዳልከው በተቻለን አቅም the small things like እራት ሰዓት ላይ መግባት መቻልህ it's very very important luckily internal medicine intern እና residence እንሆን we have that chance more often than a surgery intern and a resident and so they may be going in at 4 a.m. 5 a.m. and now they may not leave until 6 7 and yeah depending on how our schedule is if you're not on call manaman you have sometimes you can live like lerate madras chansachin more often than not so those are like the little things like a family work balance and intimare kaljochachin gar masallef it is very very important I can't emphasize it is also good for your mental health it also makes you a better doctor and anything can happen anytime life is it's very unpredictable እና የቻለነውን ጊዜ እንደምንም ብለን ከምንወዳቸው ሰዎች ጋር ማሳለፍ መቻል አለብን even during residency እና intern year ሌላ let's see like what's the next question how did you let's talk about like in-service exam you was there already and how did you prepare for it and what's your advice in-service was a ነበር ያው ግዴታ ስለሆነ በየአመቱ እኛ ገና እንደገባን ነው ያው ድሮ ትንሽ ኦክቶበር ምናምን አካባቢ ነበር መሰለኝ ሰማነው እኔ እንደገብቼ በ3ኛ ሳምንት ይሁን በአንደኛው ወር ነበር የተፈተነው እውነት ለመናገር ፕሪፔር አደረኩ ማድረግ አልቻልኩም የስገባ የገባው አታችመንት ኢመርጀንሲ ነው እና ኢመርጀንሲ ትራውማ ሴንተር ኬኦስ ነው 12 hour ዲቲ ነው 12 hour ኮል ነው እና እዛ ሙሉ ቀን ይዋል ምንም ነገር ማድረግ አልቻልኩም ግን it's important እንደዛም ሆኜ ስቴፕ 3 ትንሽ 6-7 ወር በፊት ወስጄ ስለነበረ እሱ ረዳኝ በጣም ሆኖም ለዚህ አመት አለ አሁን ለምሳሌ በየአመቱ ስላለ ሰከንድ ወር ሲመጣ I've started አንደር ከመናን በኋላ ስለሚጀምር ከሱ ኤክስፒሪየንስ መናገር እችላለሁ I think first impression matter ያረጋል ብዬ አስባለሁ ሁሉ ጊዜ ፕሮግራም ዳይሬክተሮች ያዩታል እሱ ነገር እናጋ እንግዲህ ከነ ኤክስፒሪየንስ እና የመጀመሪያ ኢምፕሬሽናቸው ጥሩ እንዲሆን በተቻለ አቅም ጥሩ ፐርፎርም ብታረጉ ሲያጣጥሉ ሰማሉ አንዳንዴ ችግር የለውም doesn't matter preliminary resident ከሆናችሁ ቀጣይነታችሁን ለማረጋገጥ ወይም ደግሞ የሆነ at stake የሆነ ነገር ካለ ነው እንጂ don't bother የሚሉ አሉ ግን ብዙ ነው በዛላም ሲቻል ፈተናዎችን በጥሩ ሁኔታ አልፎ ጥሩ ፐርፎርም አድርጎ ሴት አድርጎ የሆነ ጥሩ ስታንዳርድ እዛም የምንታይበትን አይን አስተካክሎ ማለፍ የሚለውን ነው ማምነውና don't take it lightly እንደነ ኮሜንቶች በግማሽ ልትሰሙ ትችላላችሁ እና I think yes step 2 CK knowledge ካላችሁና step 3 ደግሞ የተዘጋጃችሁ ካላችሁ በጣም ያገዛችኋል ካልሆነ ደግሞ እንደ ፈርስት ኤድ አይነት አጭር ክለሳ እንደ ሰማሪ ትንሽ ምክንያቱም የቤዚክ ሳይንስም ጥያቄ ነገር አለው ሞር ክሊኒካልም ጥያቄ አለው ይሄ ነው የሚባል የምንዘጋጅበት ነገር አልነበረም አሁንም ይሄ ነው የምለው የምዘጋጀው ነገር የለም እንዲሁ throughout the year
cumulatively ያነበብኳቸው ነገሮች አያለው ከስቴፕ 3 ደግሞ የተወሰነ ከልሳለሁ ብዬ ነው የማስበው ዊክ የሆኑ ያው ጊዜም ሊሚቴሽን ስላለብኝ ይሄ ነው የኔ ቶፒክ አንዱ ጥያቄ ብሩክ የጠየቀን ምንድነው ኢን ሰርቪስ ኤግዛም ምንድነው ነው እና አይ ገስ እኔ እናንተ ስላለፍንበት ቀጥታ ወደ ቶፒኩ ገባን ትነግራቸዋል ኢን ሰርቪስ ኤግዛም ምንድነው ኢን ሰርቪስ ኤግዛም ልክ ለቦርድ ማዘጋጃ አይነት ማለት ነው ራሳችን ያለንበትን እውቀታችንን throughout the training cumulatively አድ ያደረገ ለቦርድ ኤግዛም ፕሪፔር እንድናደርግ self assessment አይነት ኤግዛም ነው በዛ አይነት ፎርማት እና ልክ USMLE NBME questions ሰርተን እንደምንዘጋጀው ለስቴፖች ኤግዛሞች ይሄም እንደዛ አይነት ኤግዛም ነው ከሁሉም ኢንተርናል ሜዲሲን ጋይኒኮሎጂ ምናምን የለውም ኢንተርናል ሜዲሲን ተኮር የሆነ ጥያቄ ነው ስንት እንደነበር አላስታውስም 200 ምናምን ጥያቄ ይመስለኛል ያ 6 ሰዓት እንደዛ ይመስለኛል አይነት ኤግዛም ነው እንደገባችሁ ነው ድሮ ኦክቶበር አካባቢ ነበር አሁን ኦገስት ነው በሁሉም በአሜሪካ ያሉ ተማሪዎች በሙሉ ሬዚደንቶች ነው የሚወስዱት ነው ፊክስድ ዴዎች አሉ 4-5 ቀናት በሳምንት ውስጥ ሁሉም ፕሮግራም የሚጨርስበት እስከማቆ ድረስ እዚህ ፐርሰንታይላችሁ ያወጣል ስንት ፐርሰንት እንዳገኛችሁ ከኩዌስችኑ ለምሳሌ 60% ራይት ታገኙታችሁ 75-80% ላይ ልትሆኑ ትችላላችሁ ሰርጀሪ ራሳችሁ አላችሁ ሜዲሲን ራሳችሁ አላችሁ ባጭሩ ይሄንን ሰርቪስ Yeah, it's basically እያንዳንዱ ሬዚደንሲ ፕሮግራም ግሬድ ይደረጋል ምን ያህል ሬዚደንቶቻችሁ የስቴት ቦርዱን ምክንያቱም 3ኛ ዓመት ጨርሱ ወይም በኢንተርናል ሜዲሲን ወይም በሰርጀሪ 5 ዓመት ሬዚደንሲ ከጨረሳችሁ በኋላ you have to take the board ቦርዱን ተፈትነን ማለፍ መቻል አለብን 100% ወይም 95-97% ምናምኑ እንዲያልፍ ነው የሚጠበቀው ያ ከተፈተነው ሬዚደንት መሃል ፕሮግራሞቹ ወደፊት ሌሎችም ሪክሩት ሲያደርጉ ሌሎች ኢንተርኖች prospective like incoming interns or applicant they look at it how many of your residents or interns pass their board እና ፕሮግራሙ በዛ ውስጥ በየአመቱ አሰስ ያደርጉታል እና እኛ ቴስት ያደረጉ ምን ያደረጉ የመጀመሪያ አመት ከዛ ሁለተኛ አመት ከዛ ሶስተኛ አመት they are trying to gauge if you are someone who's going to fail the exam or not like because if they think you're at risk then they will focus on you on your medical knowledge ምክንያቱም ያ part of the exam ማለት ነው in general intern year ላይ they tell you you're absolutely right አትጨናነቁ everything is okay they will downplay it እኔ አንተ እንዳልከው ነው የፈተና አይናቅም ምክንያቱም the moment you underestimate ያንን ፈተናና struggle ካደረገን it will automatically it will get their attention on you also you will be some places you will assigned more like የምታጠናው ነገር ወይ የምታነበው ነገር ወይ ምናምን like extra support ላይ force እንዲደረግ ይደረጋል ምክንያቱም ምንድነው they're worried that you're going to fail እና በተለይ ደግሞ መጀመሪያ እንዴ ታዲያ ተረጋጋና አትጨናነቅ ብላችሁኝ የለ እንዴ ምናምን ይሉሃል ስትፈተን ኖ ያ like 3 ወር ወስደህ አጥና ወይም 2 ወር ወስደህ አጥና ምናምን ማለታችን አይደለም ግን at the same time ግን ፈተናውን የአትናቁት በተቻላችሁ አቅም try to prepare for it እኔ ብዙ ጊዜ በእኛ ባች ጊዜ ሚክስ አፕን ነበር የምንጠቀመው ሚክስ አፕን ተጠቅመን ነበር እንትን የተዘጋጀ ነውና please do not underestimate it even when they tell you it's okay it's a trick don't fall for it they will judge you Dr.Ephrem ምን ያህል ዕውቀቱ ጎበዝ ነው ወይም Dr.Melaku ምን ያህል ያቃል ምናምን በሚሉ yeah he's nice but he needs some help with some studying and academics like it will almost like automatically like የማያቃችሁ ሁሉ they're going to use it against you to judge you how much you know like oh እንዴት ታዲያ እኔ አትጨናነቅ ብላችሁኝ ነበር it's like yeah again you didn't do so well like so we're worried about you you know so don't like intern year ላይ ስትጀምሩና ፈተናውን ስትወስዱ don't underestimate it ተዘጋጁ አጥኑ do your best so that's what I wanted to say አንድ ጥያቄ ብሩክሌ ላይ ጠየቀው ኤፍሬም a typical day in surgery intern ላይ ሰምተናል
አብዛኞቻችን ግን እኛ ኢንተርናል ሜዲሲን ነው በጣም የምንወደውና ፓሽኔት የሆነውና እስቲ ስለ ኢንተርናል ሜዲሲን ቲፒካል ዴይ ንገረን ይላሉ። እንግዲህ አታችመንቶች አሏቸው የተለያየ እኛ ድሮ አታችመንት ነው የምንለው እዚህ ሮቴሽን ይባላል። ሮቴት የምታረጉባቸው ቦታዎች ፍሎር ማለት ዋርድ ነው። እኛ ዋርድ የምንለው ፍሎር ይባላል። አውትፔሸንት ደግሞ አውትፔሸንት ነው። የኢንፔሸንት የሚጀምረው እኛ ጋር ጠዋት 7 ላይ ነው። እኔ ድሮ የመሰለኝ 7 ሲሆን 6:45 መጥቼ ሰምቼ በቃ ለ8 ምናምን እንዲሁ መዘጋጅ ነበር የመሰለኝ። ምንም ክሎ አልነበረም። እንደዛ አይደለም። ፔሸንቶች በደንብ ፔሸንት ማለት በአጭር ሰመሪ አይደለም። እኛ እዚህ ያለው አሁን ለምሳሌ ከገባ ጀምሮ የሚሰሩ ማአት ኢንቨስቲጌሽኖች፣ ማአት ኢንተርቬንሽኖች፣ ማአት ኮንሰልቴሽኖች ስለሚኖሩ እነዛን ሰመራይዝ ማድረግ አለብን። ሰመራይዝ አድርገን ራውንድ ላይ የምናቀርበው ስለሆነ ቀደም ብለን ነው የምንገባው። 7 ሰዓት ለምሳሌ ሃንዶቨር ናይት ያደረሰው የሚሰጠን ከሆነ ለምሳሌ 6:05 የሚመጣ አለ። ጀማሪ ስትሆኑ በተለይ ደግሞ ኮንፊደንስ እንዲኖራችሁ አይታችሁ በስርዓት እንድትቀርቡ አትሊስት ቀደም ብላችሁ እንድትመጡ ኤፊሺየንሲያችሁ በጊዜ ብዛት ስለሚጨምር ያኔ ሰዓታችሁን አጀስት ታደርጋላችሁ ወይ ቀደም ብላችሁ እርሊ ትመጣላችሁ ማለት ነው። 7 ሃንዶቨር ቢኖርም ትመጡና የመጀመሪያ ቀናችሁ ከሆነ ሁሉንም ፔሸንት ታያላችሁ። ሰከንድ ዴያችሁ ደግሞ ከሆነ እንደ ኢንተርን ስትጀምሩ ነው የምለው። እኛ አሁን ከአንድ ሮቴሽን ወደ ሌላ ስንሄድ ኤርሊየር ለምሳሌ ዊኬንድ ሰኞ የምጀምር ከሆነ እሑድ ላይ ከሰዓት ወደ ማታ ላይ አይታየት ታደርጋለሁ ነገ የሚሄድበት ቦታ ላይ አዲስ እንዳልሆነና እናንተ ግን ስትጀምሩ ነገ ፔሸንቶቻችሁን በጠዋት ወይም ቀደም አንድ ቀን ቀድማችሁ ታያላችሁ። ከዛ በኋላ ሃንዶቨር ይሰጣችኋል። ማታ ያፕን ያደረገው ነገር እናንተ የሰጣችኋቸው ሳይን አውቶች ካሉ ይሄን አርጉልኝ ኤሌክትሮላይቱን ፖታሺየም ቼክ አርጉልኝ ብላችሁ ሄዳችሁ ከሆነ ስንት ሆነ ሰራልኝ ወይ እንዴት ሆነ ብላችሁ ትቀበላላችሁ። ሮጥ ብላችሁ ሄዳችሁ ፊዚካል ኤግዛሚኔሽናችሁን ሰርታችሁ ፔሸንቶቻችሁ እንዴት እንደሆኑ ከዛ ቫይታሎቻቸውን ቼክ አድርጋችሁ ራውንድ ይጀምራል። ራውንድ ታደርጋላችሁ። ምናልባት 8:30 9 ላይ 9:30 ይጀምራሉ። ራውንድ ስታረጉ ኖታችሁን ትይዛላችሁ። ሺት አለ እዚህ ሀገር ፕሪንት ታረጉና ሊስት የፔሸንቶች ሊስት አለ። ፔሸንቶች ሊስት ላይ የሚሰሩ ነገሮች ወይም አጫጭር ሰመሪዎች አሉ። እዛ ላይ ራውንድ ላይ የሚባለውን ትይዛላችሁ። ከዛ በኋላ ሶሻል ራውንድ የሚባል ነገር አለ። አዲስ የሆነው እኛም ማናቀው ሀገር ቤት እዚህ ያለው ነገር ምንድነው? ሶሻል ራውንድ ፔሸንት ዲስቻርጅ ተብሎ እዚህ ሀገር አይቶ እኛ ሀገር በቃ ሰው ዲስቻርጅ ካደረግን በታክሲ ይሄድ በእግሩ ይሄድ ሀገር ቤት ይሄድ ማንም የሚያስብለት ስለዛ የለም። እዚህ እንደዛ አይደለም። የት ነው የሚሄደው የሚባሉ ቦታዎች አንደኛ ቤቱ ሊሄድ ይችላል፣ ሁለተኛ ደግሞ ነርሲንግ ሆም ሊሄድ ይችላል፣ ሪሃቢሊቴሽን ሴንተርም ሊሄድ ይችላል። ያጭር ጊዜ ረጅም ጊዜ እንደዚህ እሱ ፋሲሊቴት መደረግ አለበት። ቤቱ የሚሄድበት ትራንስፖርት እንዲህ አይነት ነገሮች አሉ። ለሱ ደግሞ ሌላ አጭር ሶሻል ራውንድ የሚባል አለ። ስለዚህ ያቺን ሶሻል ራውንድ አቴንድ ልታደርጉ ትችላላችሁ። ኢንተርን ከሆናችሁ ደግሞ ኤግዛምትም ልትደረጉ ትችላላችሁ። አንዳንዴ ለየፕሮግራሙ ላይ ተጠበቅባችሁ ይችላል until maybe after half a year or so። እኛ ጋር አሁን እንደዛ ነው። ጀመሪያ እናደርግም ነበር። ስለዚህ ሶሻል ራውንድ ላይ የሚባለውን ትሰማላችሁ። ከዛ በኋላ እኛ ጋር ያው ምን ኮንፈረንስ የሚባል አለ በየቀኑ ግዴታ ኤጁኬሽናል ፓርቱ ስለሆነ በየወሩ ብሎክ አለ ወይ ኔፍሮሎጂ ወይ ሄማቶሎጂ አንዳንድ ወር አላቸው። ሁሉም እየሄድን ኮንፈረንስ እንካፈላለን ማለት ነው። ትምህርት ሌክቸሮች ይሰጣሉ። በማንዳንዴ ደግሞ የሆነ ሌሎች ቶፒኮች እዛ የወርሃዊ ኤግዛም አለ። ምንም ኮንፈረንስ እንሄዳለን። የምሳ ጊዜ ተብሎ የተሰጠ ጊዜ የለም። ውጭ ወጥተን በልተን ምናምን አይደለም የምንመጣው። ምናልባት ዲዩሪንግ ኮንፈረንስ ሊሆን ይችላል። ምናልባት ጊዜ እያያችሁ ወይ በጣም ፈጣን ከሆናችሁ 5-10 ደቂቃ ወስዳችሁ በልታችሁ ልትመጡ ትችላላችሁ። የሆነ ቦታ እዚሁ ውስጥ ቢልዲንግ ውስጥ ካፌቴሪያ የሚሆን ሎቢንግ ኤኒዌር እና ከዛ ከሰዓት መጣችሁ። ከሰዓት ደግሞ ጠዋት የተባሉት ነገሮች ተሰርተዋል ወይ የሚለውን ማየት አለባችሁ። ፎሎ ታደርጋላችሁ ዳቦቻቸውን ኢንቨስቲጌሽን እንግዲህ ከዛ 4 ላይ ነው እኛ የምንጨርሰው። አንዳንዶች 5 ይጨርሳሉ ሌሎች ፕሮግራሞች። ስለዚህ ያኔ ደግሞ ዝም ብሎ የተዝረከረከ ነገር አይደለም የምትሰጡት። ለምሳሌ ፔሸንቱ ምንም አኪዩትሊ የታመመ ሰው ምንም ኢንተርቪን ሳታደርጉ ለሌላ ሰው አሸክማችሁ አትሄዱ። ስቴብል የሆነ ሰው ፎሎ የሚደረጉ ነገሮች
እንዲ ብላችሁ ሰጣችሁ ትሄዳላችሁ ማለት ነው። በአመት ውስጥ ምናልባት 10 ወር አካባቢ ፍሎር ላይ ነው የምንሰራው። እኛ እዚህ ፍሎር ሳይሆን ናይት አይደለም ዴይ ታይም ነው የምንሰራው። ናይት የሚል question አይቼ ነበር። ናይት ዲዩቲስ የሚለው እንደ የፕሮግራሙ አንዳንዱ ፕሮግራም በየሳምንቱ የሆነ እየገባ አመቱን ሙሉ የሚገቡም ሰምቻለሁ። እንደዛ አይደለም። እዚህ አብዛኛው ናይት ሺፍት ተብላችሁ 1 ወር ወይም 2 ሳምንት ተከፋፈለ 2-3 አይሲዩን ሳይጨምር አይሲዩ ደግሞ ሮቴሽን ወይ ደግሞ የካርዲያክ አይሲዩን ሲሲዩ እሱን ሳይጨምር ናይት ስትመደቡ ብቻ ነው ናይት የምትሆኑት እንጂ ዴይ ነው የምትሆኑት ብዙ ጊዜ። ይሄ ነው በጠቅላላ። አውትፔሸንት ደግሞ ስትሆኑ እንደየፕሮግራሙ ሄዳችሁ አውትፔሸንት ብዙ ጊዜ ጠዋት 7 አይመጣም 8 ሰዓት ተኩል ላይ ወይ እንደዚህ ሄዳላችሁ። ኬዞቻችሁን አይታችሁ ስትወጡ 4 አካባቢ ፍሎር ላይ ትወጣላችሁ። ይሄን ነው መስለባችሁ። ኦኬ እሺ ቴንክ ዩ ለኤክስፕላኔሽን። እኔ አንድ ያለኝ ጥያቄ አሁን እኛ ሜዲካል ተማሪዎች ስለ አሜሪካ ኢንተርንሺፕ ስናስብ አእምሯችን ላይ የሚመጣው የግሬዝ አናቶሚ ፊልም ነው እና ላይክ በጣም የሆነ ኢንተርፐርሰናል እንትናቸው በጣም ቶክሲክ ነው፣ ላይክ ኮንፍሊክት አላቸው በጣም እና እንደዛ አይነት ነገር ነው የሚመጣው እኛ አእምሯችን ላይ። እና አንተ አሁን የኢትዮጵያንም ኢንተርንሺፕ ሄደህበታል፣ የአሜሪካውንም እየሄድክበት ነው እና ላይክ ዋት የተለየ ሰርከምስታንስስ እና ቻሌንጅስ ፌስ አድርገሃል ወይ አለው ትላለህ? እሺ ጥሩ ጥያቄ ነው። እኔ በእርግጥ አላየሁትም፣ ብዙ ፊልሞችን አላየኋቸውም የሜዲካል ሲሪሶችን፣ ግን የኢትዮጵያውን ትንሽ አረጀው መሰለኝ ረስቼዋለሁ እንደነበር እውነት ለመናገር። ግን ትንሽ የሚለዩ ነገሮች ትዝ ይሉኛል መለየት እችላለሁ። እና እዚህ ቶክሲክ ነው የሚባለው ነገር ብዙም እንደዛ ብዬ አላስብም። ስገባ እንደዛ ብላችሁ እንድትገቡም አልፈልግም። ምክንያቱም እናንተ የራሳችሁን ፐርሰናሊቲ ይዛችሁ መምጣት አለባችሁ እና ፖዚቲቭሊ ኢንፍሉዌንስ ለማድረግ የእናንተን አይደንቲቲ ሉዝ አድርጋችሁ እንዳትገቡ። ይሄንን በኋላ ሪኮሜንዴሽን ብዬ ያሰብኳቸው አንደኛው ይሄ ነው። መጀመሪያ አካባቢ ኮመንሊ ራሳችሁን ሉዝ ልታደርጉ ትችላላችሁ። ምንድነው ሰዎችን መምሰል፣ ጥሩ ኢንተርኔት የተባለው ምንድነው ብላችሁ ምታስቡ። እሺ ብላችሁ ወደዛ ስትሉ የራሳችሁን ነገር ሪፍሌክት ላታደርጉ ትችላላችሁ። the first couple of months accustomed ለመሆን ሁኔታዎችን ለመልመድ ምን ይመስል ኤንቫይሮንመንቱን ለመልመድ ጸጥ ብላችሁ ዝም ብለ እንደ ስፖንጅ አብዞርብ የምታደርጉበት ጊዜ ሊሆን ይችላል። ከዛ ግን እዛ ውስጥ መቅረት የለባችሁም እና ማንነታችን እኔ ኤፍሬም አሁን ስመጣ የመጣሁበት አለ ኤክስፒሪየንስ አለ፣ ከምን ኤክስፒሪየንስ ሊደርሺፕ ኤክስፒሪየንስ ከሌሎች ከህይወት ልምዶች የለመድኩት እነዛ ሁሉ ሰዎችን ፖዚቲቭሊ አፌክት እንደሚያደርጉ አስባችሁ መምጣት አለባችሁ። አንዳንዴ ትክክል ያልሆነ ኮሚኒኬሽን ስታይሎች ታያላችሁ። አንዳንዱ እንደየሰው ሊለያይ ይችላል። ስትሬት ዲክታቶሪያል የሆነ ሬዚደንት ሊያጋጥማችሁ ይችላል። ይሄን አዳርክና the way they say things ራሱ እናንተ ሪሌት ሊያደርጋችሁ የሚችልበት ጊዜ አለና ያን ሃንድል ስታደርጉ ዝም ማለት ሳይሆን በራሳችሁ ነገሮች አንድ ስታደርጉ በመጣችሁበት መንገድ ማድረግ መቻል፣ ራሳችሁ ሉዝ አለማድረግ የሚባል አለና ለዚህ አሁን እንደምሳሌ የምሰጠው እኔ በባህሪ በጣም ለመናደድ በጣም ሩቅ የሆንኩ ሰው ነገሮችን እንተዋለሁ እና እዚህ መጥቼ ሰዎች በጣም ብዙ ፍረስትሬት ሲያደርጉ ፍረስትሬት አላደርግም። ቅድም ስለ ደስታ ማንስቼላችኋለሁ። ተረጋግቼ ስራዬን ሰርቼ አያናድደኝም። የሚያናድዱ የሚመስሉ ነገሮችም ካሉ ሶልቨብል ናቸው። ምናልባት ሊደርሺፕ ላይ ስለሰራው ብዙ ነገሮች ላይ ስለሰራው ከሰዎች ጋር መነጋገር ስላይከብደኝ ይችላል። እዚህ የምትሰሙት ነገር አለ። ለምሳሌ ኒውዮርክ ውስጥ ነርሶች ሰዎች ኦቨርወርክ ስለሆኑ ብዙ ስራ ስለሚሰራ ስለሚደክመው በረጅም ጊዜ ውስጥ ባህሪያቶች ኢግኖርድ የመሆን ሊሰማችሁ ይችላል። አገር ቤት ያያችሁት አቴንሽን ላይ ሊሰጣችሁ ይችላል። ሐኪም ነኝ እንዲህ ነኝ እዚህ ደርሰርቻለሁ የሚለው አይደለም። እዚህ ስትመጡ ኢንተርን ናችሁ፣ ጀማሪ ናችሁ፣ ሲስተም ለማጅ ናችሁ እና እነዚህ ሪቴት ሊያደርጉ ይችሉ ይሆናል። ግን ከዛ ባለፈ በተረጋጋ ቅድም መላኩ እያነሳው ነበረ
እኔ በስም መጠየቅ ወዳለሁ ለምን በስም ነው አድሬስ ማድረግ ፈልገው ዳት ነርስ ማለት አልፈልግም ዳት ፔሸንት ኬር ቴክኒሻን ማለት አልፈልግም በተቻለ መጠን አይ ወርክ ሃርድ በቃ ሰው ስም ለመልመድ ራሴንም ሳስታውቅ ኤፍሬም ይባላል ከኢትዮጵያ ነው መጣት ደስ ነው የሚላቸው እና እነዚህ ነገሮች ሳታቁት ፖዚቲቭሊ አካባቢያችሁን ቫይቡን እንዲቀየር ያደርጋልና ብዙ ቶክሲክ ቢመስልም ነገር ቢሆን እናንተ አካባቢያ ግን ጥሩ ኢንቫይሮንመንት ማድረግ ትችላላችሁ ስለዚህ እናንተ ኢንፍሉዌንስ ዘነቡ ግቡ ማለት ነው ፈልገው ኢንሾርት ተመለሰልሽ እሺ ቴንክ ዩ በጣም Yeah, no, I mean, yeah, TV shows ላይ ብዙ ጊዜ they focus on what gets people's attention. አይደለ? Real life internship, it's not እንደዛ ድራማ የበዛበት ነገር አይደለም. It's more like ስራ ነው, you know, ኢንተርኑ ስራ አለው, ሬዚደንቱ ስራ አለው, አቴንዲንጉ ስራ አለው, you know, ሶሻል ወርክ ሁሉም ብቻ የራሱ ነርሶች ሁሉም ሮል አለው. The drama is not እንትን in terms of some people having more chemistry, like, you know, some interns may be more friendly and they hang out outside of, you know, work. They go to like, you know, happy hour ወይም ደግሞ ባር ሄደው የሚጫወቱ አሉ የኔ ግሩፕ ብዙ ጊዜ ኢንተርን ያለው ሬዚደንት ያለው ብዙ ጊዜ አብዛኞቻችን after work we're all busy like ቤተሰቦቻችን ጋር ነው የምንሄደው ግን በተቻለን አቅም ግን ኖት ስንጽፍ አብረን ነው የምንጽፈው ምሳ ስንበላ በተቻለን አቅም ወይም ኑን ኮንፈረንስ ላይ ምን ላይ አብረን ነው የምንቀመጠው so we try to our group we used to hang out ብዙ ጊዜ ምሳ ሰዓት ላይ አንዳንድ ጊዜ ኑን ኮንፈረንስ ወይ ካንስል ከሆነ or if it's like really nice outside አንዳንድ ጊዜ and now there's nothing going on we can go out and get a coffee for like, you know, 10-15 minutes እና እንደዛ መመለስ ማለት ነውና we do like our own things አንዳንድ ልጆች አሉ like አንዳንድ ሬዚደንቶች ኢንተርኖች ከስራ ውጪ ከሌሎች ጋር አብረው ሞር ኢቭን ከነርሶች ጋር ወይም ከሌሎች ዶክተሮች ጋር ምናምን እንደዚህ ሃንግ አውት የሚያደርጉ ብዙ ጊዜ ግን in real life it's much more like focused like work driven and everyone is trying to get to like their next I guess career step and it's completely different than what's on TV ወደ መጨረሻው ሴክሽን ስንገባ እነዚህ የተጠየቁ ጥያቄዎች ናቸው in the chat section እና go ahead ራዋ የትኛውን ነው ማንሳት የፈለግሽው ሰው ኤፍሬምን ብዙም እንዳንይዘው እሱም ስራ ላይ ስለሆነ Okay, one question I see on my screen is it a must to do externship too much? How should we go about it? And when should it happen? Externship, observership, እና ደግሞ ሰብ ኢንተርንሺፕ የሚባሉ እንትኖች አሉ የክሊኒካል ኤክስፒሪየንሶች አሉ እዚያ ጋር አብዛኛውን ጊዜ የምታገኙት ኦብዘርቨርሺፕ ነው ምክንያቱም ትልልቆቹ ፕሮግራም ለምሳሌ ዩኒቨርሲቲ ፕሮግራሞች ስቴት ዩኒቨርሲቲ ፕሮግራሞች አይነት ሲሆኑ ሪስፖንሲቢሊቲ ስላለው በደንብ ሱፐርቫይዝድ የሆነ ፔሸንት ኢንተራክሽን ሳይኖር ፔሸንት ኢንተራክሽን ኢንሰንስ ሃንድስ ኦን የሆነ ፊዚካል ኤግዛም መስራት ሳይሆን የሚሰራውን ነገር በደንብ ሲስተሙን እንድታዩ የሚረዳውን ኦብዘርቨርሺፕ ሊፈቅድ ይችላል ኤክስተርንሺፕ ብዙ ጊዜ ሃንድስ ኦን ኤክስፒሪየንስ ነው ራሳችሁ ሄዳችሁ ፊዚካል ኤግዛም ሰርታችሁ ሂስትሪ ጠይቃችሁ ፕሬዘንት አድርጋችሁ ምናልባት ቻርት ላይ ላትጽፉ ትችላላችሁ እና እንዲህ አይነት ኤክስፒሪየንስ ወይም ደግሞ ልትጽፉም ትችላላችሁ እንዲህ አይነት ነው ሞር ፕራይቬት ፕራክቲሶች ላይ ከኔ ኤክስፒሪየንስ ማቀው ፕራይቬት ፕራክቲሶች ላይ እንደዚህ ፈቅዳሉ ወይም አንዳንድ ደግሞ ሆስፒታሎች ሆነው አንዳንድ ሐኪሞች በራሳቸው ፈቃድ ካላቸው ከሆስፒታሉ ወስደው ሊያሰሩ ይችላሉ እንደዛም የነበራቸው ልጆች አስታውሳለሁ ድሉን ካገኛችሁ it's very important ፈልጉ በደንብ አስታውሳለሁ በጣም ፈልገው የነበረው ፕሮግራም ጠይቆኝ ነበር ለምሳሌ ክሊኒካል ኤክስፒሪየንስ ቢኖር ደግሞ it would have been the best የሚል ኮሜንት አግኝቻለሁ ከፕሮግራም ዳይሬክተር እና ያ የኔ ቦትልኔክ ነበር ለምሳሌ ስለዚህ ይሄንን ኤሪያ ላይ ብትችሉ ይቻላል እዚህ ሀገር አሁን የኛ ሀገር ልጆች ያረጋሉ ግን ሌሎች ከሌላ አካባቢ የሚመጡ ለምሳሌ ከህንድ ከፓኪስታን ኔፓል
እንዲህ ወይም ደግሞ ከሳውት አሜሪካ የሚመጡ ልጆች ቀድመው እነዚህ ነገሮች ዩቲላይዝ ያደርጋሉ ኤክስተርንሺፕ ኦብዘርቨርሺፖች በደንብ ያያሉ እና you can do it መጠየቅ ይኖርባችኋል ፕሮግራሞችን ሰዎችን ሐኪሞችን ኢትዮጵያውያን ሐኪሞችን ጠይቃችሁ ማየት ፈልጋለሁ እንዲብላችሁ ኢሜል ብታደርጉ ኖርማሊ ስትሪም ላይን ያለው ሲስተም አላቸው ትልልቆች ሆስፒታሎች ካልሆነም ደግሞ በአገር ልጅነት ደግሞ የተነጋግራችሁ ደግሞ ሰዎች ሊወስዷችሁ ይችላሉ ሜሪላንድ አካባቢ ቨርጂኒያ ዲኤምቪ ኤሪያ ላይ ሐኪሞች ያሉበት በደንብ የሚወስዱ አስታውሳለሁ ለሮቴሽን እንደዚህና ኮንታክት አድርጉ ሰዎችን ገና ማች ያላደረጉ ልጆች ስለሆኑ እና እኛም ኢንፎርሜሽን ካለን እንነግራለን መደረግ የሚችልበት እና use the opportunities ይቻላል በደንብ ቅድም ይቅርታ ትንሽ ኦፍ ቶፒክ ነው ግን ለሰርጀሪ ትርሃስ አንስታለች እና እሱም ላይ ማለት እንፈልገው ነበር it's very very doable ሰዎች ዲስከሬጅ ሲሆኑ እኔ በቃ ብስጭት ያደርገኛል ፈልጋችሁ አብዛኛውን ነገር ትሆኑታላችሁ ትችላላችሁ በደንብ it's just that passion እና commitment ማየት ይፈልጋሉ እናንተ የምር ተሰጣችኋል ሰዎች ብዙ ዋጋ ይከፍላሉ እዚህ ሀገር ለምሳሌ ሰው ኒውሮሰርጅን ለመሆን ዋጋ ከፍለው ብዙ ሪሰርች ሰርተው ራሳቸውን ለማሳየት ፎሎ አድርገው ሪሰርቾች everything possible አድርገው ነው ማች የሚያደርጉ ያንን ማድረግ ከቻላችሁ ታደርጋላችሁ I had a friend የኔ አንድ አመት ታላቅ ኒውሮሰርጀሪ ማች ያደረገ ልጅ so he had to wait 3 years ሪሰርች እየሰራ ቢልድ ያደረገ ራሱና በተለይ ሀገር ቤት ሰርጀሪ የሰሩ ልጆች ወይም ደግሞ 1 አመት 2 አመት into the program የነበሩ ልጆች ወይም ደግሞ ስትሮንግ ፓሽን ያላቸው ሰዎች እዚህ ልክ ለሜዲሲን እንደሚደረገው ሮቴሽናቸውን ከሰሩ ለተረፍ ሪኮሜንዴሽናቸው የሚያገኟቸው ከእንደዛ አይነት ሐኪሞች ከሆነ እና ከተሰጡለት ሰዎች እንደም ሰርጅኖች አሉ እዚህ ሀገር የኢትዮጵያ ልጆች እነሱን ኮንታክት ማድረግ ይቻላልና 1 አመት ለዛ መሰጠት አያቅትም 2 አመት መሰጠት አያቅትምና it's very doable እና ሰዎች discouraged አትሆኑ አፕላይ ከማድረግ አሁን ሬዲዮሎጂ ሰዎች አፕላይ ያደርጋሉ እና you can do it ለማለት ነው ኤክስተርንሺፕ ጋር ያይዤ አንስታውልሽ Okay, the next question from our viewer. For some of us that are not involved in any kind of extracurricular activities, what do you recommend to do during internship? Because you said it's very impacting in matching. መላኩ እኔ ልቀጥል ታሪድ በፊት እሺ ኤክስትራካሪኩላር ለማቺንግ ብቻ ሳይሆን in general በጣም ትልቅ ቫልዩ አለው ከብዙ አንግል አንፃር ልናየው እንችላለን አንደኛ የነፃ አገልግሎትንም ጨምረን ሁለተኛ ደግሞ አካዳሚክ ያልሆኑ ነገሮች እዚህ ሀገር ውስጥ ካሪኩለማቸው ላይ ሲሳውን in general አሰስ ሲያደርጉ ወይም ሲሳውን ሲተዋወቁ ሲገምቱ ሲያዩ በትምህርት ብቻ አይደለም እና ያንን መገንዘብ ያስፈልጋል በጣም ቦሪንግ ነው የሚሆነው አንድ ሰው ዝም ብሎ ትምህርት ላይ ብቻ የሚሆን ሰው ጥገው ስትሆኑ ምን ልታወሩ ስለ ሌሎች ነገሮች ማውራት የምትችሉት ሰው ቢሆን ይሻላችኋል አሁን እኔ መራጭ ሆኜ ብቀመጥ እዚህ ሁለት ኢኳሊ ኳሊፋይድ የሆኑ ሰዎች ባይ እና who do you want to work with who do you want to pick the bar ምን ማድረግ ይወዳል ይሄ ሰው ምን አድርጓል what is his value in life ለሰዎች ምን አድርጓል ወይም ደግሞ ሌሎች ነገሮች የሚለው really important ነው ከዛ እንግዲህ አንፃር ነው ትልቁ ፒክቸር እና ብዙ ኦፖርቹኒቲዎች አሉ ኤክስትራ ካሪኩላር በተለይ እንግዲህ ኢትዮጵያ ያላችሁ ልጆች ከሆናችሁ ብዙዎቻችሁ ማግምን እዚህ ያላችሁ ያው ግን አብዛኞቻችሁ መታችኋል መሰለኝ ማች ያደረጋችሁ ስለሆናችሁ ግን ኦፖርቹኒቲዎች አሉ ማንኳኳት ብቻ ነው እኔ በጣም ብዙ ሲቪ ላይ የተጠቀጠቁት ኤክስትራ ካሪኩላር ነገሮች አሉ እና ጠቅሞኛል ስመጣ ራሱ በቃ በጣም ሶፊስቲኬትድ የሆንክ ሰው ትመስላለህ እና ድል ተጥቶኝ ማስበበት ጊዜ ተጥቶኝ 15 ቀን አልቀበልም ብዬ ከዛ በኋላ ምን አስባል እንደዚህ ያስባለኝ ከሌሎች በላይ ከውጤቴም ጥሩ ቢሆን ከዛም ባለፈ እነዚህ ነገሮች ይታያሉ
ከሌላው ጋር ወይ ያረጉላችኋል እና ለምሳሌ ቮለንቲር ማድረግ ትችላላችሁ እኔ ማድረገው የነበረው ኦርፋኔጅ ውስጥ አንድ ነበረኝ ፕሮግራሞች ራሴ ኢኒሺየት ያደረኳቸው ነበሩ ሜዲካል ዳይሬክተር ሶል አካባቢያችሁን ነው የምታዩት ኦፖርቹኒቲዎች ለምሳሌ ኤችአይቪ በኤችአይቪ ደማቸው ያሉ ህጻናት ነበሩና እነሱ በምንረዳ ሳይኮሶሻል ዞን ሰፖርት ፕሮግራም የጫት አዲክሽን የሲጋራ አዲክሽን ነበረ እሱን ማሻሻል የሚችል ፕሮግራም ምን ማድረግ ይችላልው እንዲሁ ኮመንሊ የምናያቸው እና ኢምፔሸንት ሪሃብ ጀመርን አይ ቲንክ ከጳውሎስ ቀጥሎ ሁለተኛው አሶሳ ሆስፒታል ነበር የጀመረው እና እንደዚህ አይነት እንግዲህ ከሆቢና ከኢንተረስት ከምታረጓቸው ነገሮች ውጪ ማለት ነው ሆቢ የራሱ ነው እዚህ ሀገር ቮለንቲር ማድረግ በጣም ኮመን ነውና ሰዎችን መጠየቅ ትችላላችሁ ምን ላገዝ ምን ልርዳ ሪሰርች አሲስታንት ነበርኩ ነኝ በሩቅ በነፃ ካንሰር ፔሸንቶች ላይ የሆነ ማድረግ የምፈልጋቸው ነገሮች ምን አደርጋለሁ ሊደርሺፕ ኦፖርቹኒቲዎች ሲመጡ ገፋ ማድረግ አያስፈልግም አትናቁ ምንም አይነት የሆነ የትንሽም የሚመስል ግሩፕ ሊድ ማድረግ ቀላል አይደለም ሊድ አድርጋችሁ ምን አኮምፕሊሽ አድርጋችኋል የሚለውን በዝርዝር መያዝና እኔ ትልቅ ፎልደር ነበር እና እጽፍ ነበር ምን የሰራሁት ነገር ዶክመንት እንዲደረግልኝ ያዟቸው አንዳንድ በቀላል የምትሰሯቸው ግን ማን ቁም ነገር ይለዋል የምትሏቸው ነገሮች ኢምፖርታንት ናቸው አንዳንዴ ስለዚህ መስግባችሁ እዚህ ያለው ይሄን ሰርቻለሁ ስለዚህ ሌተር ኦፍ ሪኮመንዴሽን ስታጽፉ በነፃ ይሄን ሰርቷል ወይም ይሄን አድርጓል ማለቱ ኢምፖርታንት ነውና just በደም ፖዚቲቭሊ ኢንቮልቭድ ሆኖ አሁንም እዚህ ያለው you have to reach out ሰዎችን ለምሳሌ ግሎባል ሄልዝ አጥንቻለሁ ኢንተረስቴ ካንሰር ነው እና ግሎባል ሄልዝ ለሄልዝ ኢኩዊቲ በጣም ማተር ስለሚያደርግብኝ እጽፋለሁ ላገኘው እዚህ ሀገር ውስጥ ላለ ካንሰር ፕሪቨንሽን ትሪትመንት ላይ ለሚሰራ ሰው እጽፋለሁ እንዲ ይፈልጋለሁ ሀገሬ እንዲማረግ ይፈልጋለሁ ማንደስ ትንሽ ይፈልጋለሁ እና ምን ላድርግ ሚመራኝ ሰው ፈልጋለሁ የሚያግዘኝ ሰው ፈልጋለሁ ኮንትሪቢዩት ማድረግ ፈልጋለሁ ስትሉ ማታቋቸው ትንንሽ በሮች ይከፈቱላችኋል እና ሪች አውት አድርጉ እና you'll get it እና ያዙ መዝግቡ ያባጭሩ ይሄን ማለት ይችላል ስለዚህ ምን ያለው እንዴ አንዳንድ ጊዜ ደግሞ with there is no way around it like extracurricular activity if you haven't done it do it like ምንም ሌላ ምንም እስካሁን አላረኩትም እና ምን ሌላ ነገር ማድረግ ሳይሆን የኔ አድቫይስ ምንድነው to go ahead and look for those opportunities volunteer ማድረግ ኦንላይን ላይ ወይም እንደዚህ የሜንቶርሺፕ ፕሮግራሞች ይኖራሉ ከናንተ በታች ሜዲካል ስቱደንቶች ይኖራሉ if you're done there will be like even high school studentዎችን homeless shelter church ውስጥ volunteer ማድረግ get involved like anything that ሰፈር ውስጥ ወይም እዛ አካባቢ ወይ ትምህርት ቤቱ anything that you can think of I'm sure like ማንኛውም ሰው ሜዲካል ስኩል ሆኖ ወይም ሬዚደንሲ ያሰበ ያለ ሰው you achieved so much already and now you can still help there's a lot of people behind you that you can still help and now use it as an experience as a leadership extracurricular on top of that demo ካሁን በፊት already ያደረግነው ነገር ሊኖር ይችላል ኤፍሬም እንዳለው ግን you may be like overlooking it ካሁን በፊት ቮለንቲር አድርገን ሊሆን ይችላል ሪሰርች አድርገን ሊሆን ይችላል የሆነ ነገር ጽፈን ፐብሊሽድ ሆኖ ሊሆን ይችላል or like anything እንደ ቀልድ ብለን የሰራኑ ነገር ግን እኛ ሲቪያችን ላይ ይጻፋል ብለን አስበኑ ላይሆን ይችላል even like አንዳንድ ጊዜ like being a leader of like a small like even የእግር ኳስ ቡድን ካለና if it's like somehow like you are the leader you can even use it like a captain of like a local soccer team now like you can anything that you guys are doing you can use it to help your CV build up እና አንዳንድ ጊዜ already ብዙ ነገር አድርገንም ሊሆን ይችላል ያላደረግነውን ደግሞ we just have to go ahead and fill those gaps as we go ኤፍሬም ከመሰናበቱ በፊት የመጨረሻ ጥያቄ ከኔ ኔክስት ረሃባት ጠይቃለች አንድ እዚህ ጋር ያየሁት ምንድነው Scut Work can you tell us a little bit more about Scut Work እንዴት ነው ኒውዮርክ የምትመጡ ከሆነ እንደ የቦታው እንደ ፕሮግራሙ ሊወሰን ይችላል እንግዲህ በጣም ሜጀር ሆስፒታሎች
ካልሆነ በስተቀር ኒውዮርክ አብዛኛው ስከት ወርክ ይኖራል። ስከት ወርክ የምንለው እዚህ ለምሳሌ ያልተወሰደ ፍሌቦቶሚ ወይም ደግሞ ጠዋት ያልተወሰደ ልትወስዱ ትችላላችሁ። ብለድ ጋስ አርቴሪያል ብለድ ጋስ ልትወስዱ ትችላላችሁ። ማአት ጊዜ መደወል ይኖርባችሁ ይችላል። ካትስካን ኤምአርአይ ጋር ተሰርቷል አልተሰራም። እናንተ ብዙም አዛችሁ ሌላ ቦታ ላይ ሊሰራ የሚችል ግን ሪፒትድ ከስራው ብዛት የተነሳ ነው። በጣም ኦቨር ፖፑሌትድ የሆነ አንደር ሰርቭድ የሆኑ ኤሪያዎች ላይ ስለሆነ ከስራው ብዛት የተነሳ የእናንተን ኮንቲኒየስ ፎሎ አፕ የሚጠይቁ ነገሮች ስከት ወርክ ይባላሉ። ፔሸንቱ ሙቭ ማድረግ አንዳንዴ ሄዶ ኤምአርአይ ሄዶ ትራንስፖርተሩ የለም አሁን አድርግ ትባላላችሁ። በቃ ደስ ላይላችሁ ይችላል መጀመሪያ ላይ ግን ይደረጋል። ግን ለአንድ አመት ነው አብዛኛውን ጊዜ ለአንድ አመት ኢንተርንሺፕ ላይ ማንም መጥቶ ያለፈበት ነው የሚታለፍ ነው። በጣም የሚያል ቦደር የሚያደርግ ነገር የሚያስደርግ አይደለም። አንዳንዴ ደግሞ እየተሻሻሉ ይመጣል። አሁን የኛ ሆስፒታል በቃ ፑሽ ሲደረግ አሻሽሎ የላስት 6 months በጣም ተዝናንተን እንጨረስነውና ግን it's not a big deal ምንም አይደለም። አንዷን አመት ለራስ ለፔሸንታችሁም ነው ቢያደክማችሁም it's okay ያልፋል። ግን እንዲህ አይነት ስራዎች ነው ስከት ወርክ የሚባሉት። Yeah, like scut work is basically የዶክተር ያልሆነ ስራ መስራት ማለት ነው። ድሮ በጣም የባሰ ነበረ። የኛ አቴንዲንጎች የዛሬ 10 ዓመት 20 ዓመት እነሱ ደግሞ የሚያረጉትን ብትሰሙ እነሱ እንደውም ብዙ ፉል ታይም ስከት ወርክ ነው የሚሰሩት። በትርፍ ጊዜያቸው ነው ዶክተር እየሆኑ ያሉት ነው የምትሉት። like it's like that bad። ጠዋት መጀመሪያ እኛ አሁን ስንገባ ደም ፍሉባተሚ ደም ወስደው ምን ብለው ነው የምናገኘው አይደለ? ድሮ የኛ አቴንዲንጎቻችን እነሱ ራሳቸው ነበር ደም የሚወስዱት ኢንተርን እያሉ እና እንደውም ተሻሽሎ አሁን ብዙ ቦታ ኢንተርኖች unless rarely ነርሶች በጣም ከከበዳቸው ካልሆነ ደም ለመውሰድ አንጠራም። the same thing ትራንስፖርትም በጣም ሰው ሲቸገር አንዳንድ ጊዜ ኤምአርአይ ትደውሉና በሽተኛ ለምንድነው ኤምአርአይ ያልወሰደው ትላንትና ያዘዝኩት ምናምን ብለን በመናገርበት ሰዓት ኤምአርአይ ቴኩን over time you become very friendly እና በስሙ ጠርታችሁ ምናምን hey John like what's going on ምናምን like you know can you take my guy ምናምን ትላችሁ ይላሉ። okay if you bring him right now I can squeeze him in ይላሉ። ከዛ በኋላ okay I'm going to push him እኔ ራሴ ትላላችሁ። ምክንያቱም አለበለዚያ ዝም ብላችሁ ትራንስፖርት ከተጠበቀ ምናምን it's going to take another day። ስለዚህ ትሄዱና ራሳችሁ በሽተኛውን ኤምአርአይ ጋር ወስዳችሁ ከዛ እሱን ተነስቶ ትመልሱታላችሁና those are kind of like the scut work. Again at the same time it makes your day efficient, it makes your resident happy, it makes your attending happy because it's getting done. So those are like the things for the most part በጣም ተሻሽሏል እና it's not becoming like it's not a big deal at all like nowadays. Last question Ephrem, I know you're busy ስራ ቦታ ሆነ ነውና አንድ የተጠየቀው ጥያቄ ምንድነው ስለ ሶሲዮ ኢኮኖሚክ I don't know ራህዋሱን ያሰብሽ እንደሆነ በሬዚደንት ሳለሪ ኒውዮርክ ውስጥ እንዴት አድርገህ ነው የቤት ኪራይ ከፍለህ የምትበላውን ገዝተህ የምትኖረው ኑሮ አይከብድም ወይ የሚባል ነገር አለ? ይቻላል ይኖራል። በጣም እንዴት ነው አገር ቤት ሰው ሰፖርት ለማድረግ ሌሎች ነገሮች ብዙ ለማድረግ ላይረዳችሁ ይችላል። ማኔጅ አድርጋችሁ ግን ራሳችሁ ለመኖር ይበቃችኋል። በእርግጥ ውድ ነው የሚከፈለው ትንሽ ከሌላው ስቴት የተሻለ ነው ትንሽ በማገናዘብ ግን ቤት ክራዩ በጣም ውድ ነው። በተለይ በኮቪድ ጊዜ እኔ ስመጣ የተሻለ እንትኖች ነበሩ ኢንሴንቲቮች ነበሩ። አሁን ኢንሴንቲቭ ሲነሳ ቤቶች ተወደዋል። ስቲል ግን ማኔጅ ማድረግ ለምሳሌ አሉ ቤት ልጅም የሚያሳድጉ አሉ 2ኛ ዓመት 3ኛ ዓመት ስትሆኑ ኤክስትራ ሺፍት ፒክ ማድረግ ካለባችሁ ምናልባት ከፈለጋችሁ የሚያደርጉ ልጆች አሉ ሙንላይት የሚያደርጉ ግን ስለተራቡ ስለሚታረዙ ምናምን እንደዚህ አይነት ነገር አይደለምና መኖር ትችላላችሁ። ይሄ አያሳስብም። ግን 2 ልጅ 3 ልጅ ያለው ልጆች ትምህርት ቤት የሚልክ ሰው እዚህ ሀገር ናኒ ቤት እዚህ መስራት ያለበት ቤት የሚጠብቅ የሌለው ሰው እነሱ ትንሽ አስቸጋሪ ናቸው። እኔ ጥሩ እዚህ ላይ መልስ መስጠት አልችልም ግን ይቸገራሉ እሰማለሁ። እንደዚህ ከሆነ የሚረዳቸው ቤት የሚያግዝ ሰው ከሌለ ሌሎች ኤክስፔንዲቸሮች ካሉ ያስቸግራል። ለራስ ግን አያንስም። ባለቤትም ያላችሁ ሁለት ሆናችሁ የምትመጡም ከሆነ
ቆጠብ ያለ ጥሩ ኑሮ መኖር ትችላላችሁ። Yeah, like the cost of living adjustment, New York የተሻለ ይከፍላል ግን overall እንዳልከው you still have to budget yourself. ልጅ ደግሞ daycare is very expensive. ብዙ ጊዜ ሰዎች ፋሚሊ ይኖራቸዋል ወይ እናት ወይ ቤተሰብ መጥቶ ልጆችን ማሳደግ እንዲያግዝ አንዳንድ ጊዜ maybe like you know there may be credit card ሰው debt ምናምን ውስጥ ሊገባ ይችላል እና you also want to be careful. ግን በሚከፈላችሁ ግን you'll be okay. You can survive. የገንዘቡ it's manageable. Ephrem, any last advice ወይም ራህዋ any መጨረሻ ጥያቄ? No, ጨርሻለሁ ጥያቄዎች። Yeah, any advice ከመሄድ በፊት? አንደኛ በጣም ደስ ብሎኛል። በእውነት በጣም ደስ ብሎኛል። ወገኖቼን ወንድሞቼን መምከር ስለቻልኩ ኢንጆይ የማደርገው ነገር ስለሆነ ዛሬ እናንተ የተወሰነ ነገር እንደተናገርኩ አስባለሁ እና ኮንግራቹሌሽንስ ሁላችሁም እዚህ ማች ያድርጋችሁ። ደግሞ ለሌላ ሰው ደግሞ ምክንያት ትሆናላችሁ። ልክ ከኛ በፊት የነበሩ እንዳገዙ እናንተም ደግሞ ነገ በዚህ ፖዚሽን ላይ ሆኖ ሳታውቁት 1 አመት 2 አመት 3 አመት ያለና ኮንግራትስ ደስተኛ ሆናችሁ በቃ ኢንጆይ አድርጉት። ይሄንን ሰክሰስ አንድ ትልቅ ማይልስቶን ነው። ሁለተኛው ኢንተርንሺፕ ኢን ጀነራል አንኳር ነገር ማለት እንፈልገው ብዙዎቹን አንስተናቸዋል። በጥሩ አቲቲዩድ ነው በፖዚቲቭ አቲቲዩድ ነው እዚህ ስትል ለመስራት ለመማር የምትችሉትን ያህል እና ደግሞ ከሰዎች ጋር ያላችሁ ሪሌሽንሺፕ ጥሩ ለማድረግ ሞክሩ። የተለያየ አይነት ሰው ስለሚገጥማችሁ አነጋገር የማይችል ሰው ይገጥማችኋል። ሰው እንዴት ማናገር እንዳለበት ዲሚን የሚያደርግ ነገር ሊናገራችሁ ግን ቲሙን በማይበርዝ ቲሙን በማያበላሽ አይነት ጥሩ ሃንድል እያደረጋችሁ ኢንቫይሮንመንቱን እያስተካከላችሁ መኖር መልመድ ያስፈልጋል። ከብዙ ኤክስፒሪየንስ መጣችሁ ኢንተርንሺፕ ስለምትጀምሩ ትናንትና ምናልባት ከአንድ አመት በፊት የተመረቀ ሰው ሊያጋጥማችሁ ይችላል። 5-10 አመት ኤክስፒሪየንስ ኖሯችሁ ከዛ አንፃር አጀስት ማድረግ ያስፈልጋል። ይሄን ሜንታሊቲ ለሲስተሙ አዲስ እንደሆናችሁ እዚህ ሀገር 2ኛ አመት ከሆነ 3ኛ አመት ሲኒየራችሁ ሲኒየር ነው። ስለዚህ በዛ አይነት ይሄ ሃይራርኪካል የሆነውን ነገር በጣም ፋይት ማድረግ አያስፈልግም። እንደ ቲም ይሄን ሰጀሽን ምናምን ማቅረብ ጥሩ ነው ግን ይደረጉ የተባሉ ይሰሩ የተባሉ ነገሮችን ቀጠፍ ብሎ ማድረግ መቻል ጥሩ ነው። ነገሮች እዚህ ሀገር በሜትሪክስ ነው የሚለኩት። ሰው ምን ያህል መጥቶ ምን ያህል ቆይቶ ሄደ ምናምን የሚባሉ ነገሮች ማተር ያደርጋሉ። የኢንሹራንስ የቢሊንግ ሁሉ ስለዚህ ሁሉም ፕሬሸራይዝ ነው። ከላይ ያሉት አቴንዲንጎች ቱስ ያደርጓችሁ ፕሬዚደንቱም ይሄ ይሰራ እንደዚህ ይደረግ ምናምን ሲሏችሁ ፐርሰናል ነገር አይደለም እና ኦቨርኦል የቲም ስራ ስለሆነ ከዛ አንፃር ቲማችሁን ሰፖርት በማድረግ እንትን ነው። ሌላኛው ማድመቻችሁ ባህሪ ካለ ሰው ለመናገር አትፍሩ። ሳብ አድርጋችሁ ይሰማል ድምጼ አካባቢው ጫጫታ ያለበት። እሺ አስታውሳለሁ ለምሳሌ እኔ በሲኒየር ሬዚደንቴ በጣም የምትተኛ ልጅ ነበርች። እየሄደች ኮል ሩሟ ገባና ትተኛለች። ኮድ እንኳን ሚስታረጋለች እና ምናልባት ከባህሪም ሊሆን ይችላል ቀድሜ ለሌሎች ልጆች አላወራም። እዛው ሳብ አድርጌ አንአክሰፕተብል የሆነ ነገር ነው ልክ አይደለሽም እኔ በጣም ኦቨርዌልምድ ሆኛለሁ ዲስአፖይንትድ ሆኛለሁ ሳብ አድርጌ አስታውሳለሁ እና በጣም ተሰምቷት ወስዳ ከዛ በኋላ የምትሰራበት ሪሰርች ቲም ውስጥ አስገብታኝ ሲኒየር ነች እና አም ሹር ፖዚቲቭሊ እንደምታየው እና ለሰዎች እዚህ ያው ይለመዳል። አንዳንድ ሰው በባህሪው ጓደኞቹ ለኮሊጉ ስለሌላ ሰው መተማማት ምናምን ይኖራል። ከእንዲህ አይነት ነገር ተጠብቁ። ራሳችሁ ሶሊድ የሆነ ካራክተር ኖሯችሁ አድሬስ የምትፈልጉትን ሰው ስትሬት አድሬስ ማድረግ። ከዛ ውጭ ግን ሰዎችን መዝለፍ በጣም የተለያዩ ኦፒኒየንትድ የሆኑ ሀሳቦችን ስለሌላ ሰው ማውራት አያስፈልግም። ፕሮፌሽናልም አይደለም። ከቲም ወርክ አንፃር ኤፊሺየንሲያችሁን ቢልድ ለማድረግ ቶሎ አዳፕት ለማድረግ መሞከር ያስፈልጋል። ይመጣል ትሩ ታይም ያስጨናንቅም። ስትችሉ ደግሞ ማንበብ ሊስት ሚክስ አፕ የምንጠቀማቸው ማቴሪያሎች ኢንተርናል ሜዲሲን
ሚክስአፕ የሚባል አንድ መጠነኛ እንደ ሰፊ ሪፈረንስ አይደለም ግን በቂ ነው የተወሰነ በቂ ኮንክሪት የሆኑ ነገሮች አሉት እሱን question bank አለው እሱን ሰብስክራይብ ማድረግ ያስፈልጋል ሌሎቹን አፕ ቱ ዴት ላይ ሪፈር ስለ ፔሸንቶቻችሁ ማንበብ በቻላችሁት መጠን ማንበብ ያስፈልጋል ከዛ ውጭ አንድ መናገር የፈለኩት ሪሰርች ነው እኔ ለምሳሌ ከትምህርት ጥናቴ የበለጠ ሪሰርች ላይ ጊዜ ሰጥቻለሁ ምክንያቱም ከዚህ በፊት ብዙ ስላልነበረኝ እንደዛ ማድረግ ነበረብኝ ኦፖርቹኒቲዎች እናንተ ጋር አንኳክተው አይመጡ ማንንም መጥቶ እኔ ሪሰርች አለኝ ለሰራ ነው እና ላስገባ የሚል ሰው በጣም እንደው ይገኛል ስለዚህ አክቲቭሊ ኦን ዘ ሉክ አውት መሆን አለባችሁ አይታችሁ የምትፈልጉት ፊልዳችሁን ካወቃችሁ የምትቀጥሉበትን እኔ አሁን ቲም መስርቻለሁ በዲቪ ኦንኮሎጂ የሚፈልግ ሰው ቲም መስርቼ ከዛ በኋላ ምን እንስራ በቃ የራሳችሁን አክቲቪቲ ይፈልጋል እና የሚሰራ ሰው አለ ወይ እኔ ልሰራ ያለው መረዳዳት መተጋገዝ ያስፈልጋል አቴንዲንጎችን ሪች አውት ማድረግ ሜንተሮችን ኢንሳይድ ዘ ሆስፒታል ከውጭ ምትፈልግ ለምሳሌ ሆስፒታሊስት ማለት ምንድነው የሚለውን ሳታውቁ ሆስፒታሊስት እንዲህ ነው ከምትሉ መላኩን ሆስፒታሊስት ምንድነው ላይፍ ስታይሉ ምንድነው ፓርኮቹ ምንድናቸው ምን አድቫንቴጅ አለው የሚለውን ከሰው ከትክክለኛው ሰው ኢንፎርሜሽን ማግኘት ሆስፒታላችሁ ምናልባት ጥሩ ሜንተር ላይ ያዘጋጅላችሁ ይችላል ስለዚህ የምትፈልጉት ካሪየር ላይ ያለን ሰው ማግኘት early ምክንያቱም ሁለተኛ ዓመት ገብታችሁ ጁን ኦገስት ላይ አፕሊኬሽን ይመጣል ሳታውቁት እነዚህን እንደ ሉክ አውት መሆን ያስፈልጋል በተረፈ ከኛ በፊት ያሉት አድርገውታል ስለዚህ እኛ ደግሞ እንችላለን if not በተሻለ መልኩ ደግሞ ፐርፎርም አድርገን ለማለፍ መሞከር ያስፈልጋል ኢትዮጵያውያን የሆኑ ለሁሉም ሰው መልካም መሆን በጣም ጥሩ ነው ለሀገራችን ልጆች ደግሞ መምጣት የሚፈልጉትን በደንብ መጎተት ያስፈልጋል መተጋገዝ ያስፈልጋል እኔ ድሮ መወዳለሁ እዚህ ከመጣው በኋላ ግን ሰዎች ከሌላ አካባቢ የሚመጡ ሰዎች እንዴት እንደሚተጋገዙ እንዴት እንደሚጠራ እንዴት ሪኮመንድ እንደሚደራረጉ ምናምን ሳይ ኦ ማይ ጋድ በቃ እንዴ በደንብ የሚደክም የሚለፋ የኔ አብሬ የተማርኩት ወይ ታናሽ የማቀው የሀገሬ ልጅ ብዬ ሰፖርት ማድረግ አለብን እና ሼር ማድረግ ፋይሎች ኤክስፒሪየንሶች ሼር ማድረግ የሚል ነገሮች አክቲቭሊ ኢግኖር አታርጉ እናንተ አንዴ ስለተሻግራችሁ ከመጣችሁ ሌላም ሰው አትዘንጉ የሚል ነው አታቁም ብዬ ሳይሆን ኢን ጀነራል ነው ተናገርኩት that's it መላኩ thank you so much እድሉን ስለሰጠኝ ዶክተር ኤፍሬም እኔም በጣም ነው ማመሰግነው ዶክተር ትራስም ሁለታችሁም እዚህ ጊዜያችሁን ቀዳማችሁን ከስራ ትንሽም 2 ሰዓት ትንሽም ነገሩ አይደለም ይሄን ያህል ሰዓት ወስደ ከኛ ጋር ሼር በማድረግ ኤክስፒሪየንስን ትራስም ከልጇ ተለይታ ከኛ ጋር ጊዜ በማሳለፏ ሁለታችሁም ለምንም ጥርጥር የለውም that you guys are going to be great in the future ምንም ነገር ከፈለጋችሁ እኛም አለን ወደፊትም ደግሞ you guys will be amazing እና ሌሎችንም positively influence እንደምታረጉ አብረንም ወደፊት እንደምንሰራ አልጠራጠርም እና በጣም ነው እግዚአብሔርን በእውነት ነው ሁለታችሁንም በጣም ነው ማመሰግነው ፈቃደኛ ሆናችሁ ዛሬ ኤክስፒሪየንሳችሁን ሼር ስላደረጋችሁ ወደፊት ለሌሎቻችሁም የጤና ወግ ላይ reach out to us ጥያቄ ካላችሁ hopefully ወደፊት ይሄንንም ስታዩትም ሁሉንም ስለ ኢንተርን year ባይነግራችሁም አትሊስት በጣም ጥሩ አይዲያ እንደሚሰጣችሁ ተስፋ እናደርጋለን ዕውቀቱ አላችሁ ሁላችንም እኔ ኢትዮጵያዊ ዶክተር ይሄ ክፉ ነው መጥፎ ነው ተብሎ ሲባል ሰምቼ አላቅም ስለዚህ I'm sure personalityውም አላችሁ አትፍሩ የመጀመሪያውን ቀን ከዛም ደግሞ የመጀመሪያውን አመት you guys will be excellent doctors እና ወደ mentors as well of course እና በጣም ነው ሁላችሁንም ማመሰግነው በእኔ በኩል ጨርሻለሁ ራሃዋ የምትይው ነገር አለ ሁለታችሁንም ማመስገን ፈልጋለሁ you guys are በጣም dedicated like ታይማችሁን ለኛ እንደዚህ ሰጣችሁ you're paving the way for the future doctors እና ሁለታችሁም የምትሰሩት ስራ በጣም የሚደነቅ ስራ ነውና በጣም ሁለታችሁም ማመስገን ፈልጋለሁ ይሄን ታይም ለኛ ስለሰጣችሁ absolutely ኤፍሬም የእግዚአብሔር ይስጥልን እንግዲህ ሂድና አሜን እግዚአብሔር ይስጥልን bye everyone ደህና ሁኑ